ቻችን አዲስ አመት ምክንያት አድርገን ከጠቅላይ ሚኒስትር አብይ አህመድ ጋር ያደረግነው ያለነው ቃለ መጠይቅ ለባል ጭውውት እንጀምራለን። አገራዊ ጉዳዮችንም ያነሳንበት ስለዋለ ጠንከር ያሉ ጉዳዮችም አሉን። አሁንም እንደቀጠለ የሚገኘው 2012 ኮሮናን ጨምሮ በርካታ ፈተናዎች አገሪቱ ያጋጠሙባት አመት ነበርና እነዚህ 2012 ያጋጠሙ ፈተናዎች በተለይ ለመንግስት ወይም በለውጥ አመራሩ ስላሉ አካላት ምንድን ነበር የፈጠረው ትምህርትና ጥንካሬ ማለት እንችላለን? በ2012 ሰው ሰራሽ እና ተፈጥሯዊ ችግሮች ነበሩ። ኮሮና ብቻ ሳይሆን የበርሃን በጣም አለ እርሻውን የጎዳብን። ዝናብ እንዲመጣ ብዙ ለፍተናል፣ ብዙ ደክመናል። ደግሞ ጎርፍ ሌላ ችግር ሆኖብናል። ሰው ሰራሽም ግጭቶች፣ መፈናቀሎች፣ ጸቦች እዚህም እዚያም ነበሩ። እነዚህ ሁሉ ያልጠነከረውን ሲስተም ቅድም እንዳነሳሁት በሂደት ላይ ያለው ሲስተም ሞር አዳዲስ ፈተና እየገጠመው እነዛን ፈተናዎች እየተጋፈጠና እየተማረ እንዲሄድ አድርጎታል። ሲስተሞች እንግዲህ ወይም ሮበስት ናቸው፣ ጠንካራ ናቸው፣ የመጣ ነገር ማፈን ማስቀረት የሚችሉ ናቸው። እንደዛ አልነበረም። የኛ ሮበስት ተቋማት ጠቀሜታም ቢኖራቸው ከአቅማቸው በላይ የሆነ ኃይል ሲጠራ ደግሞ ክራሽ ያደርጋሉ፣ ይሰበራሉ። የኛ አንታይፍራጃይል ነበር። ችግሮች ሲያጋጥመን በየጊዜው እየተማርን እየተለወጥን ነው የመጣ ነው። ብዙዎቹ ነገሮች ላይ ግብረ መልሳችን እየጠነከረ እንደ ሲስተም መናበቡ እያደገ መጥቷል። ያው እንደዚህ አይነት ፈተናዎች ሁልጊዜም ስለሚያስተምሩ በብዙ ተምረንበታል። ለምሳሌ ኮሮና በሁሉም ኃይሎች በዓለም ላይ አለ የሚባል ተናጋሪ፣ በሀገር ውስጥ ሙያተኞች ሰኔ ላይ ሐምሌ ላይ 20 ሚሊዮን 30 ሚሊዮን ኢትዮጵያ ይያዛል እየተባለ በጣም ብዙ ሟርቶች ንግግሮች ነበሩ። በአፍሪካ ደረጃም እንደዚሁ ሰፊ ነገር ይነገራል። እስካሁን ባለ ሁኔታ አፍሪካን በአራት ከፍለህ ስታይ የሳውዙ ከፍተኛ ቁጥር አለው፣ ቀጥሎ ኖርዙ ከፍተኛ ቁጥር አለው፣ ቀጥሎ ዌስት እና ኢስት። አሁንም ዌስት ይበልጣል ከኢስትም ቢሆን፣ ኢስት አጠቃላይ ያነሰ ደረጃ ነው ያለው። እኛም ውስጥ አፍሪካ ላይ ከሞተው አጠቃላይ ቁጥር ሲታይ እና ከነበረው ትንበያ አንጻር ሲታይ ያነሰ ነው። በእርግጥ ኮሮናን ማናናቅ ጥሩ አይደለም፣ ኮሮናን ማራከስ ጥሩ አይደለም። መከላከል ስለምንችል በመከላከል ውስጥ ብዙ ህይወት መታደግ ስለምንችል ዝም ብሎ እንደሌለ አድርጎ ማሰብ ጥሩ አይደለም። ሰዎች እየሞቱ እያየን፣ እየተጎዱ እያየን፣ ምናልባት ደግሞ በተለየ መንገድ ሁለተኛ ራውንድ መጥቶ ሊያጠቃ እንደሚችል ግምቶች እያሉ መዘናጋት ተገቢ አይደለም። በኮሮና ጊዜ ውስጥ እኔ አስደሳች ብዬ የማያቸው ጉዳዮች አንደኛ ኢትዮጵያ በአፍሪካ ላይ ጉዳዩን ለመከላከል ቀድማ አውቃ የተሳተፈችበት መንገድ በዓለም ላይ በጂ20 ሀገራት የሚሆን በሚረዱ ሀገራት እና በትላልቅ ተቋማት ላይ ተጽዕኖ መፍጠር የቻልንበትና አፍሪካን በብዙ መንገድ ያገዝንበት ዓመት ነው። ኢትዮጵያን ብቻ ሳይሆን በዕዳ ስረዛውም ሊሆን ይችላል፣ በተጨማሪ ሀብት ወደ አፍሪካ እንዲመጣ ማድረግ ሊሆን ይችላል፣ ቁሳቁስ እርዳታ ላይ ሊሆን ይችላል። ከፍተኛ ስራ የሰራንበት ዓመት ነው ለእኛም ለሌሎቹም። ከኛ አንጻር ለምሳሌ ህዝቦቻችን ማዕድ ማጋራት አለባችሁ፣ ይህንን መከራ የምናልፈው ተባብረን ነው ብለን ያነሳነው ሀሳብ በጣም ብዙ ጓዳ ብዙ ባዶ የሆኑ መሶቦች እንዲሞሉ አድርጓል። ያ እንደ ቀላል የሚታይ አይደለም። በቴክኖሎጂም ሲታይ ግብረ መልሱ በጣም ፈጣን የነበረው እውነት ለመናገር ለምሳሌ በአጭር ጊዜ ውስጥ ነው ማስክ አፍ መሸፈኛ ማምረት የጀመርነው፣ ለንጽህና የሚውሉ እቃዎች ማምረት የጀመርነው። እነሱ በቂ አይደሉም፣ ቴስት ኪት ከውጭ እያስገባን ስለማያዛልቅ በሚል በጣም በአጭር ጊዜ ውስጥ ነው ቴስት ኪት አሁን ምናልባት በሳምንት ሁለት ሳምንት ባልበለጠ ጊዜ ውስጥ ኢትዮጵያ ውስጥ ምርት ይጀምራል። ቴስት ኪት እያመረትን ነው። አፍ መሸፈኛ እና አፍንጫ መሸፈኛ እያመረትን ነው። ሌሎች ለጽዳት የሚሉ እቃዎች እያመረትን ነው፣ ለእኛ በሚበቃን ከዛም አልፎ ለኤክስፖርት እንዲውል ቶሎ በፍጥነት ነው የተለማመድ ነው። ይሄንን ነገር ከፍተሻ አንጻር እንኳን ብትወስድ ኮሮና ሲጀመር የመጀመሪያውን ሰው ሳምፕል ደቡብ አፍሪካ ይላክ ነው። ደቡብ አፍሪካ ልከን አንድ ቀን አድሮ ነው መጥቶ ፖዚቲቭ ኔጋቲቭ የተባል ነው። ዛሬ ከ20 ሺህ ሰው በላይ በቀን መመዘን የሚያስችል በጣም በርካታ ላቦች ገንብተናል። ከመሬት ከዜሮ ጀምረን ላብ ገንብተን በ20 ሺዎች በቀን ቴስት ማድረግ ብቻ ሳይሆን በአፍሪካ ላይ ቁጥሩ የኛ አነስተኛ ነው ብለን ስለተነሳን እስከ መስከረም ባለው ጊዜ ውስጥ ቢያንስ 1 ሚሊዮን ሰው ቴስት ማድረግ አለብን ብለን አቅደን እየሰራን ነው። አሁን እየተገባደደ ያለ ይመስለኛል። በብዙ መንገድ ሲታይ ለበሽታው ለኢንሲደንቱ ፈጣን የሆነ ግብረ መልስ ለመስጠት
እድል አግኝተናል። ከዚህ አንጻር በውጭ ሀገር የሚኖሩ ኢትዮጵያውያንም ከወትሮ በተለየ መንገድ በብዙ መንገድ ድጋፍ ያደረጉበት በማቴሪያል በተለያየ ቁሳቁስ ሰፊ ድጋፍ ያደረጉበት እና በዓለም ላይ ድምጻችንን ማስደመጥና ማግኘት የምንችለውን እድል ሁሉ ያመጣንበት ነው። ከኢኮኖሚ አንጻርም ቢታይ የነበረው ሂደት በጣም ይገርም ነው። ላለፉት 5 ዓመታት የኢትዮጵያ ኤክስፖርት ያሽቆለቆለ ነበር፣ በየዓመቱ እየቀነሰ ነበር። በኮሮና ውስጥ ነው ለመጀመሪያ ጊዜ በድምር ሲታይ ከ14% በላይ ኤክስፖርት አድርጓል። በውጭ ምንዛሬም ሲታይ ከፍ ያለ ገንዘብ ማምጣት ችለናል። ኮሮናው እንዳያቆመን፣ ኮሮናው በፊር ዞን ውስጥ በፍራቻ ውስጥ አንቆ አቆይቶ አጠቃላይ እድገታችን እንዳያቆም ሰፊ ጥረት ተደርጓል። ኢኖቬቲቭ የሆኑ በጣም በፈጠራ የተሞሉ አመራሮች ተሰጥተዋል። ውጤቱም እጅግ ተስፋ የሚሰጥ ነው። እዛ ውስጥ እየተማርን እያደግን ችግሮችም ሲያጋጥሙ ለነገው እንደ መነሻ ትምህርት እያየናቸው ይህንበት ሁኔታ ነው ያለውና ብዙ ጠቃሚ ነበር ብዬ አስባለሁ። ለሲስተሙ ለመማር ጠቃሚ ነበር። እንግዲህ ኢትዮጵያ ውስጥ እንደምታየው የታቀደ የተጠና ችግር አለም ያለው ኢንሲደንት ነው ያለው። አሁን እናንተ እየተነጋገርን አንድ ጉዳይ ቢፈጠር በአንድ ሀገር ይናወጣል። ኢንሲደንት ማኔጅ ማድረግ የሚችል ኢንሲደንት ማስቀረት የሚችል ኢንሲደንት ማኔጅ ማድረግ የሚችል ሲፈጠርም ቆም ብሎ የሚያስብ ማህበረሰብና መንግስት መሆን ያልቻለው እንጂ የሚያጋጥመን መነሻው ስታየው ከሚፈጠረው አጠቃላይ ውጤት ጋር አይመጣጠንም። መነሻውን ቆም ብለን ማስቀረት ማኔጅ ማድረግ ከቻል ብዙ ህይወት ብዙ ንብረት መታደግ እንችላለን ማለት ነው። እና ኢንሲደንቶች ናቸው እያጋጠሙን ያሉት። እነሱን ደግሞ ለመከላከል የሚያስችል የተሻለ ብቃት እየተፈጠረ እንዳለ ይሰማኛል። በኢትዮጵያ ውስጥ ባለፉት የለውጥ ዓመታት ውስጥ በምንላቸው 2 ዓመት ከወራቶች ባሉ ጊዜዎች ውስጥ በሂደቶቹ መካከል በእርግጥ ቅድም ስናነሳቸው የነበሩት በፖለቲካ መስክ በተለያዩ መስኮች ለውጦች እንዳሉ ብዙዎቹ ይስማማሉ። በተለይ ሰብአዊ መብት አያያዝ ማንሳት እንችላለን። የኢኮኖሚንም ቢሆን በብዛት አልዳስስ ነው እንጂ እስካሁን ባነሳ ነው መልኩ ለውጦች እንዳሉ ማሰብ እንችላለን። ነገር ግን የለውጡ መንግስት ተፈትኖ የወደቀው የህግ የበላይነት ላይ ነው ይላሉ። ላለፉት 2 ዓመታት ህዝቡ አሁንም ቢሆን በህግ የበላይነት በኩል ጥያቄዎቹ አልተመለሱለትም። በርካታ ዜጎች ይሞታሉ፣ በርካታ ዜጎች ይፈናቀላሉ። አሁንም ቢሆን የስጋት ህይወቶች በበርካታ በተለያዩ የኢትዮጵያ አካባቢዎች ላይ እንደቀጠሉ ናቸው ይላሉና መንግስት ለምንድን ነው የህግ የበላይነት ማስከበር የተሳነው? በተለይ ችግሮች ሲደርሱ ደግሞ ቀድሞ የመድረስ ሁኔታም አልተመለከትንም የሚል ቅሬታ ይነሳል። ለምንድን ነው ያን ማድረግ ያልቻለው? ኢትዮጵያ ውስጥ ከፍተኛ የሆነ የዴሞክራሲ ጥማትና ፍላጎት አለ። ይህ የዴሞክራሲ ፍላጎትና ጥማቱን ግን በቁንጽል የመገንዘብና በቁንጽል ለአንተ እንዲመች አድርጎ የመቅረጽ ፍላጎቶች ደግሞ እንዲሁ አሉ። ዴሞክራሲ የሚባለው ነገር በውስጡ 3 መሰረታዊ ነገሮች ይዟል። አንደኛው ቅቡልነት ነው። ቅቡል የሆነ መንግስት ያስፈልጋል። ለዴሞክራሲ አንዱ ምሰሶ ቅቡልነት ያለው ሌጂቲሜት የሆነ መንግስት መፍጠር ነው። ሁለተኛው ከህዝብ አንጻር ደግሞ ሲታይ ተጠያቂነትና የህግ የበላይነት ነው። ተጠያቂነት ለመንግስትም ለህዝብም ይሰራል። የህግ የበላይነት ለህዝብም ለመንግስትም ይሰራል። ቅቡልነት ያለው መንግስት ደግሞ ለመንግስት ይሰራል። አሁን ችግር ያለው ራሱ የለውጡ መንግስት ቅቡልነቱን ለማረጋገጥ በሚሞክርበት ሰዓት ከዚህም ከዚያም የሚነሱ ኃይሎች ወይም ቅቡል ነን በእኛ ሰፈር ብሎ የሚያስቡት ሰዎች የህግ የበላይነት የዲሞክራሲ ዋነኛ አንጓ ነው፣ ያን ስተን ስንገኝ መጠየቅም አለ ብሎ የሚያምኑበት ነገር ደግሞ አልነበረም። ራሳቸውን ከህግ በላይ የሚያስቡ ህግ እነሱ ጋር እንደማይሰራ የሚያስቡ ሰዎች ተፈጥረዋል። ይሄ ባህሪያዊ ነው። 2 ምርጫ ነው ያለው ዲሞክራሲ ከሌለ። አንደኛው እንደ ከዚህ ቀደሙ አንተ አትገባም፣ አንተ አሸባሪ ነህ እያል ማባረር አለብን ሰውን። ከዛ ነፃ ሜዳ ይሆናል ማለት ነው። አንዱ ምርጫ እሱ ነው። ሁለተኛው ምርጫ ግን ያ ኃይል እየገባ ያ ኃይል እየተለማመደ እያጠፋ እየተጠየቀ እየተከሰሰ እየተማረ እየተገሰጸ በሂደት ኢንስቲቱሽን እየተገነባ ይሄዳል፣ ሀገር እየተገነባ ይሄዳል። አሁን የመንግስትን ህግ የማስከበር ሁኔታ ስናይ አንዱ ችግር መንግስት የሚባለው ጉዳይ ተፈጥሯል ወይ? ዋና ህልማችን እኮ መንግስትና ሀገረ መንግስት መገንባት ነው። መንግስት ማለት አሉት የሚገነቡ ተቋማት አሁን ለምሳሌ ፖሊስን ብንወስድ መከላከያን ቅድም አንስቼልሃለሁ። ያ ኃይል ሀገር ለመጠበቅ የተገነባ አይደለም። ያ ኃይል በጥቂቶች የሚመራ የፓርቲን ህልውና ለማስጠበቅ ዘብ የሆነ ኃይል ነው። ይህን አፍርሶ ሀገር የሚጠብቅ ተቋም መገንባት እንዲሁ በአንድ ዓመት የሚሳካ ከሆነ 20 ዓመት 30 ዓመት ምን ያስለቀሰን ታዲያ?
ምን አስጮኸንታ አለ? እንዲህ ቀላል ነገር ከሆነ አሁንም ገና አላለቅም። ተቋማቱ በሙሉ ልብ ህግና ህግ ብቻ እያዩ ከዘር ከሃይማኖት ከሰፈር ወጥተው ህግ እንዲያስከብሩ ማድረግ ገና ጊዜ የሚወስድ ፈታኝ ስራ ነው። ተቋማት ሲገነቡ ነው የምንለው ነገር ሙሉ ሆኖ ሊታይ የሚችለው። እንግዲህ በለውጡ ጊዜ የመጡ በጣም ጥሩ ጥሩ ሀሳቦች አሉ። በፈረንጆቹ ስሪ አይ የሚሉት ማለት ነው። የጀመረው አይዲያ ነው፣ ሀሳብ ነው። ሀሳቡ አለ፣ መደመር ነው፣ ፍቅር ነው፣ ሰላም ነው፣ ብልጽግና ነው፣ እድገት ነው። በጣም ጥሩ ነገር ነው። ይሄ ሀሳብ ግን ፕሮፐርሊ ተሽጦ ወደ ኢንዲቪጁዋልስ ሰከንድ አይዝ ኢንዲቪጁዋል ወደ ኢንዲቪጁዋልስ መሄድ አለበት፣ ወደ ሰዎች መሄድ አለበት። ወደ ሰዎች መሄዱ እና ሰዎች ማድመጣቸው፣ ማድነቃቸው፣ መተኬታቸው በቂ አይደለም። ሶስተኛው ወደ ኢንስቲትዩሽን ማደግ አለበት። የመጀመሪያው አይ አይዲያ ነው፣ ሀሳብ። ሀሳብ ፈጥረናል፣ እንደመር፣ ይቅር እንባባል፣ አንድ እንሁን፣ እንተባበር ተብሏል። ይሄ ሀሳብ ቀጥሎ የመጣውን ሌየር ወደ ኢንዲቪጁዋልስ መሸጥ መዛመት ነው። አይዲያው ወደ ሰዎች እንዲገባ ማድረግ ነው። ይሄም ተሰርቷል። በሰዎች ጋር በታተነ መንገድ የመደመርን፣ የፍቅርን፣ የአብሮነትን ሀሳብ ሰዎች ገዝተውታል። ግን ኢንዲቪጁዋልስ ጋር ያለው እሳቤ ወደ ኢንስቲትዩሽን መሄድ አለበት። ቀጣዩ ከባድና ፈታኝ ስራ አይዲያው ወደ ኢንዲቪጁዋልስ፣ ከኢንዲቪጁዋልስ ወደ ኢንስቲትዩሽን የሚሄድበትን ፈተናና ጊዜ ተገንዝቦ መምራት ያስፈልጋል። ይህ አይዲያ በፖሊሱም፣ በወታደሩም፣ በሽማግሌውም፣ በወጣቱም፣ በሚያስተምረውም፣ በሚማረውም ውስጥ በሚገባበት ሰዓት የሀገርን ደህንነትና ሰላም የሚያስጠብቀው ኃይል የታጠቀው ብቻ ሳይሆን ሁሉም ይሆናል። ያኔ የምንፈልገው እናሳካለን። ይሄ ብቻ ግን ደግሞ አይደለም። ለውጡ ሙሉ በሙሉ ሬቮሉሽን ስላልሆነ ጠርጎ ስላልተነሳ ለውጡን የሚጻረር ኃይል ገንዘብም ያለው ትጥቅም ያለው አቅምም ያለው አንዳንድ ሳቦታጅ መስራት የሚችል ኃይልም አለ። ይህ ኃይልም በየጊዜው እያቀደ የሚሰራው ለውጡ በሁለት እግሩ እንዳይቆም፣ ሾላው ዛፍ እንዳይሆን፣ ችግኝ ሆኖ እንዲቀር፣ ዘር ሆኖ እንዲቀር ጥረት ያደርጋል። ይሄ ጥረት ይሳካል ወይ አይሳካም የሚለው በሁለቱም ወገን ጥንካሬ የሚወሰን ነው። በእኔ እምነት ሾላው ችግኝ ሆኖ አይቀርም። በትክክል ዛፍ ይሆናል፣ በትክክል ተቋማት ይገነባሉ፣ ጥላ ከለላ ይሆናል፣ ፍሬም አፍርቶ ሰዎችን ያበላል። ያ እየሆነ በሚሄድበት ሰዓት ሰዎች እየሰከኑ እየረገቡና እንደ ዜጋ እንደ ሀገር ባለቤት በዛ ውስጥ የራሳቸውን ድርሻ እንደሚጫወት ሰው እያሰቡ ሲሄዱ የምትለው ጉዳይ ይመጣል። ነገር ግን ተጠያቂነት እያረጋገጥን፣ ቅቡልነት ያለው መንግስት በምርጫ እያረጋገጥን፣ የህግ የበላይነት በየጊዜው ፍትህን ርትዕን እያረጋገጥን በምንሄድበት ሰዓት ያ የምለው ጉዳይ ይሳካል። አሁን ባለው ሁኔታ ክፍተት የለም የሚል ሀሳብ የለኝም። ክፍተቶች አሉ፣ ግን እየተማርን እያሻሻልን ያል ቅድም እንዳልኩ ነው። ለውጡ እንዲወለድ እያየህ የማታያቸው መናገር እየቻልክ የማትናገራቸው ማድረግ እየቻልክ የማታደርጋቸው ጉዳዮች አሉ። ሂል ጫማ ስላላት ብቻ እርጉዝ እናት እንደማታደርገው ሁሉ ክላሽ ስላለን ብቻ የማናደርጋቸው ጉዳዮች አሉ። ፕሮፐር በሆነ መንገድ ውልደቱ እንዲሳካ ለዚህ ሲባል የሚከፈል መስዋዕትነትና ትግስት ይኖራል። በሂደት ግን እንዳልኩት ተጠያቂነትም፣ የህግ የበላይነትም፣ ቅቡል የሆነ መንግስትም፣ ዴሞክራሲም በኢትዮጵያ ውስጥ ፋውንዴሽን እንዲኖረው እና እንዲሰራፋ ይሰራል። እየተሰራ ምን ያለው ውጤቱም በዚያው መነጽር ቢታይ መልካም ነው ብዬ አስባለሁ። ሂደቶች መካከል ላይ ያለው እንደሆነ እኔ የምረዳለሁኝ። በሂደቱ ውስጥ እንደዚህ አይነት ነገሮች ሊያጋጥሙ የሚችሉበት ሁኔታ አለ። በሚገነባ ስርዓት ውስጥም እንደዚህ አይነት ነገሮች ሊኖሩ ይችላሉ የሚለውን አብዛኛው ሰው የሚጋራው ይመስለኛል። ግን ክቡር ጠቅላይ ሚኒስትር ማንሳት ያለብን እስካሁን ባለው ሂደት ውስጥ በእነዚህ ሂደቶች መካከል ቀድሞ ነገሮችን የማስቆም ሂደቶች እየሞተ ያለው የሰው ህይወትም ስለሆነ ወይም ዜጎች ስለሆነ እየተፈናቀሉ ያሉት አደጋ ውስጥ እየገቡ ስላለ ቀድሞ እነሱ ያን ነገር በመከላከል ሂደት ውስጥ ወይም ደግሞ ችግሩ ሲከሰት ቀድሞ በመድረስ ሂደት ውስጥና የሚደርሰውን ጉዳት በመቀነስ በኩል ላይ ግን በትክክለኛው መንገድ ላይ ነው አሁን ያለው? ውስንነት የለበትም ችግር የለበትም ብሎ የሚያስቡት? እንግዲህ በጣም ብዙ ቀድሞ የቀሩ ጉዳዮች አሉ፣ የተነገሩም ያልተነገሩም። በጣም ብዙ ህገወጥ መሳሪያዎች ስንይዝ ነበር። በጣም ብዙ ህገወጥ እቅዶች እናኮላሽ ነበር። ብዙ የጥፋት መንገዶች ስናስቀር ነበር። እነሱን ቆጥረን ልናወዳድር ከሆነ ሌላ ጉዳይ ነው። ነገር ግን ዜጎች ኢትዮጵያ ውስጥ በወንድሞቻቸው በራሳቸው ወገን እየሞቱ ነው ያሉት። ሌላ ወራሪ ኃይል ከውጭ መጥቶ ጥቃት እያካሄደ ያለው መንግስት በእያንዳንዱ ቤተሰብ በር ላይ ዘበኛ ሊያቆም አይችልም። በእያንዳንዱ ሃይስኩል በር ዘበኛ ሊያቆም አይችልም። እያንዳንዱ ዜጋ የራሱ ሰላም ዘብ መሆን አለበት። የራሱ ዜጋ ዘብ ሆኖ ተጨማሪ የታጠቀ የተደራጀ ኃይል ሲኖር መንግስት እንዲያግዝ ማድረግ ተገቢ ነው። ከዚህ አንጻር
ብዙ ልንሰራቸው የሚገቡ ስራዎች አሉ። በተቋሞቻችን ስንገመግም የነበረው ውስጣችን ስናጠራ የነበረው ይህንን እኮ ነው። በካድሬውም በፖሊሱም በመከላከያውም ሰፊ ግምገማዎች ስናካሄድ ነበር እና እያዩ የሚያበላሹ እያዩ የማይከላከሉ ሰዎችን እያስወገድን ያለን አለ። በውስጣችን ከፍተኛ ችግር አለ። ውስጣችን ያልጠራ ውስጣችን በምሉእነት ሀሳቡን ገዝቶ ለሀገር አንድነት፣ ሰላም፣ ዴሞክራሲ የሚሰራ ባለመሆኑ የሚፈጠሩ ችግሮች አሉ። በእኛ በኩል የሚሰሩ ግን በቂ አይደሉም። እያንዳንዱ ዜጋ ለሰላሙ ዘብ መቆም አለበት። የኢትዮጵያ ሕዝብ የራሱን ሰላም ለማስጠበቅ መንግስት የሚባለው ኃይል እና ማህበረሰቡ ተናቦ ሊሰሩ አልቻሉም። በዚህ ምክንያት ጎረቤት ጎረቤት ሊያጠቃ ይችላል ብለህ በማታስብበት ልክ ጥፋቶች ይካሄዳሉ እና ይሄ አደገኛ ጥፋት ነው። በሁላችንም እንደ በመንግስት የሚወረወር ሳይሆን ሁሉም ሰው ያጠፋው ነገር እና የጎደለን ነገር እንደሆነ አስበን ለመሙላት ብንሰራ መልካም ነው። በእኛ በኩል ገምግመን ብዙዎቹን እያጠራን እያስተካከልን ያለ ነው። ግን በማህበረሰቡም በቂ ድጋፍ ካልተገኘ በቀጣይም የተሟላ ላይሆን ይችላል። አመራር ላይ በተለይ የነበሩ ችግሮች በቅርብ ጊዜ እንኳን ተከስተው በነበሩት ላይ መንግስት የወሰዳቸውን እርምጃዎች ባለፈውም እርስዎ በነበረው ውይይት ላይ ሲያነሱልን ነበር። ከፖለቲካ ፓርቲዎች ጋር በተደረጉ ውይይቶች ላይም አነስተውታል ሀሳቡን። በትክክል ግን በህግ የበላይነት በማስከበር ሂደት ውስጥ መንግስት በራሱ መዋቅር ውስጥ ባሉ አመራሮችና በፓርቲ አመራሮችም ጭምር በዚህ ውስጥ ባሉት ላይ መጨከን ይችላል? ብዙ ጊዜ በኢትዮጵያ ውስጥ ያየናቸው የነበሩት ባለፉ ጊዜያቶችም ሲነሱ የነበረው በዚህ ስህተት ውስጥ ተገኝተው የነበሩ ሰዎችን ከቦታ ቦታዎች የማዘዋወር ወይም ፖለቲካዊ ውሳኔ መወሰን እንጂ የተጠያቂነት ጉዳይ አብዛኛው ጊዜ ኢትዮጵያውያን ጥያቄ የሚያነሱበት ጉዳይ ነበር። ብልጽግና በአባላቶቹ ወይም በከፍተኛ አመራሮቹ ላይ እጃቸው ባለበት የመጨከን አቅም አለው ማለት እንችላለን? እንደ መንግስት የሚያይ መሆን እንግዲህ ብልጽግና ፕሪንስፕልስ አሉት፣ መርህ አለው። ለምሳሌ ለብልጽግና ሌብነት ካንሰር ነው ይላል። ሌብነትን የምትለማመድና የምትፈልግ ከሆነ ብልጽግና አይደለህም ማለት ነው። ለብልጽግና ዴሞክራሲን ለማምጣት ቅድም እንዳልኩ ተጠያቂነት፣ የህግ የበላይነት ያስፈልጋ ይላል። ይህን አምኖ የማያስተገብር አመራር ካለ ብልጽግና አይደለም ማለት ነው። አሁን በውስጣችን ሁሉም ሰው ይሄን ያምናል ማለት አይደለም። እኛ ያስወገድናቸው ሰዎች ለምሳሌ በአንተ ከተማ ውስጥ ሰው ሞቷል፣ የሰው ህይወት መታደግ አልቻልክም ብለን ያነሳናቸው ሰዎች አሉ። በጉዳዩ ያለህበት የለህበትም ብቻ ሳይሆን የከተማህን ሰላም መጠበቅ አልቻልክም፣ የከተማን ሰላም አለመጠበቅ ያስጠይቃል በሚል ያነሳናቸው ሰዎች አሉ። እንጠረጥርሃለን። ግንኙነትህ፣ ወዳጅነትህ፣ የምታደርጋቸው ጉዳዮች ከጥፋት ኃይሎች ጋር የተሳሰረ ነው። በዚህ ጉዳይ ለጊዜውም ቢሆን ያጠራጥረናል ያነሳናቸው ሰዎች አሉ። እጅ በቀጥታ አለበት ያስተርናቸው ሰዎች አሉ። ስፔክትረሙ ሰፊ ነው። ሁሉም ወንጀለኛ ስለሆነ ብቻ ሳይሆን ወንጀልን በመከላከል በነበረው ሚና ጭምር ያነሳናቸው ሰዎች አሉ። ኃላፊነት ይዘው ትልቅ ስልጣን ይዘው በእንደዚህ ጉዳይ ጊዜ ግንባር ቀደም ሆኖ ማስቆም ሲገባቸው የተደበቁና ያልታዩ ሰዎችም ምን አስደበቀ ህዝብ ማትከላከል ከሆነ ያዝከውን ፖስት ለምን ያዝክ ያነሳናቸው ሰዎችም አሉ። እና በውስጣችን የሚሰርቁ ሰዎች፣ ህግ የማያስከብሩ ሰዎች፣ ለጥፋት እጃቸው የሚዘረጉ ሰዎች የመታገስ ችግር የለብንም ብቻ ሳይሆን ከታገስናቸው ብልጽግና አይረጋገጥም። ውስጣችንን ካጸዳን ደግሞ ሌላውን መውቀስ አንችልም። እና በጣም ሰፋ ያለ ሰው ነው እያጠራን ያለ ነው። ይቀጥላል። እንግዲህ ይሄ ጉዳይ ቀላል ነገር አለ። አንዱ ይነሳና አንደኛው ላይ የፈለገው ይናገራል፣ ግን ማስረጃ ሲባል ችግር ያጋጥማል። ትንሽም ቢሆን የሚጨበጥ ነገር ካላገኘህ ደግሞ ዝም ብሎ በሚደረጉ ግምገማዎች ብቻ ከቦታ ብታነሳም ሰውየውን ወንጀለኛ አድርጎ በፍትህ መድረክ ላይ ማስጠየቅ ቀላል ነገር አይደለም። ከሱ አንጻር ውስንነቶች አሉ። ግን በጣም በርካታ ሰዎች ከፖሊስ የሚያስተዳድሩ ሰዎች፣ ከንቲቦች፣ አስተዳዳሪዎች፣ በከፍተኛ ኃላፊነት ያሉ ሰዎች አንስተናል። ይቀጥላል። ወደፊትም እየጠራ መሄድ ይሆናል። ጥሩ። የዚህ ጉዳይን እንደው የመጨረሻ ባነሳት የምፈልገው የዜጎች እንደዚህ አይነት ችግር የደረሰባቸው በተለያዩ የሀገሪቱ አካባቢዎች ላይ በተለያየ ጊዜ በሚያጋጥሙ ችግሮች ያሉትን የማቋቋም ስራዎች ላይ በሚመለከት በተገቢው መልኩ ካሳም ተክብሏቸው ወይም እንዲቋቋሙ ተደርጎ የማድረጉ ስራዎች ላይ መዘግየቶች አሉ የሚላለ የቅርብ ጊዜ ነው ማንሳት እንችላለን። መንግስት የጀመረው እንዳለ እናውቃለን። ግን በጎን እንደውም አንድ አንስተ ነው ብንሄድ ጥሩ ነው ብዬ ማስበው ማህበረሰቡ የሚያደርገው ድጋፍ በየጊዜው እያደገ ነው ብዬ አስባለሁ። በየአካባቢው እና በመንግስት በኩል እንደዚህ አይነት ጉዳት የደረሰባቸውን እንዲያገግሙ ማድረግ በኩል እየተሰሩ ያሉ ስራዎች እንዴት ነው የሚያዩት እርስዎ? ይህ ጉዳይ እንግዲህ መንግስት የሚወቀስበት እና በቀላሉ መውቀስ የምትችለው አካል ስለሆነ ሰዎች ትችት የሚሰነዝሩበት በብዙ መንገድ ነው። ይሁንና በየትኛውም ሀገር
አንድ ሰው ቤት ሲኖረው መኪና ሲኖረው ሀብት ሲኖረው ኢንሹራንስ ይገባና አደጋ ሲያጋጥመው ኢንሹራንስ ይጠይቃል። እንደዛ እያደረገ ነው የሚኖረው የትም ዓለም ሲኖር። በእኛ ሁኔታ ለኢንሹራንስ የማይመች ስርዓት ነው ያለው። የኢንሹራንስ ካልቸሩ የለም እና ደግሞ ያጋጠመውም ነገር ከኢንሹራንስ እሳቤ ወጣ ያሉም ነገሮች አሉበት። በዚህ ምክንያት ያጠፋው መንግስት ማህበረሰብ ተሳስሮ ሰላም ማረጋገጥ ባለመቻሉ ስለሆነ ባልማቱ ላይ ማህበረሰቡና መንግስት ተባብሮ እነዚህ ሰዎች እንዲያቋቁም ጥረት እየተደረገ ነው ያለው። አብዛኛዎቹ ቤቶች የተገነቡ ነው ያሉት። በብዙ መንገድ ሰዎች ለመደገፍ ጥረት ይደረጋል እና ያው የተጎዱ ሰዎች በብዛት በደላቸውን ስለሚያዩ የእኛን ድጋፍ ልክ ላይረኩበት ይችላሉ። በእኛ በኩል ግን አቅም በፈቀደ መጠን ከማህበረሰብ ጋር ሆነ መልሰን ለማቋቋም ለማደራጀት ጥረት እያደረግን ነው። ይህን አብዛኛው ከተሞች ላይ የተቃጠሉ ቤቶች የሚገነቡበትን መንገድ በማየት መገንዘብ ይቻላል። ፍላጎቱ ከዛ ላይ ሊሆን ይችላል። በሁሉም መንገድ ፍላጎቱ ሰፊ ነው። ፍላጎቱን ሁሉ መመለስ አይቻልም፣ ግን ቤዚክሶችን ለማሟላት መንግስት ከፍተኛ ጥረት እያደረገ ነው ያለው። ለዚህም ኮሚቴ አቋቁመን በስፋት ነው ይሰራ ያለ ነው። እንግዲህ በእኛ በኩል እነዚህ ሁሉ ችግሮች መነሻ ተደርጎ የሚነሳው እርስዎን በመደመር መጽሐፎ ላይ የጠቀሱት አለ የሚዛን መሳት ጉዳይ አንዱ ነው ይባላል። በተለይ ባለፉት 27 ዓመታት መተነባቸው ከነበሩት ሁኔታዎች አንጻር በብሔርተኝነትና በኢትዮጵያዊ ማንነት መካከል ጫፍ የረገጡ ጽንፈኝነት ያለባቸው አይነት እሳቤዎች መኖራቸው እንዲሁም በዛሬና በነገል መካከል ራሱ የሚዛን መሳት ሁኔታዎች አሉ የሚል ነገር አለ። እነዚህ ነገሮች እርስዎ እንዴት ነው አሁን እያዩት ያለው? አሁን ያለንበት ሂደት እነዚህ ሁኔታዎች ማስታረቅ እየቻለ ነው? ዘለቄታዊ መፍትሄ ያመጣሉ ተብሎ የሚታሰቡት እነዚህ ስለሆነ አሁን ያለበት ሁኔታ እንዴት ይገመግሙታል? እኛ በሁሉም እሳቤዎች ሚዛን መጠበቅ አለብን ስንል አማካይ ቦታ መቆም አለብን እያልን አይደለም። አማካይ ማለት ይሄኛውንና ይሄኛውን ሁለትና ሶስትን ደምረ ለሁለት ሲካፈል ነው አማካይ የሚባለው። ሚዛን መጠበቅ ማለት እሱ ማለት አይደለም። ከዚህም ከዚህ መቆንጠር አለ። ሚዛን መጠበቅ ማለት ኢትዮጵያ እንደ ሀገር ወደፊት መሄድ ትፈልጋለች፣ ማደግ ትፈልጋለች፣ መለወጥ ትፈልጋለች። ወደፊት መሄድ የምትፈልግ ከሆነ እንደ ሳይክል ነጂ ራሷን ማየት አለባት። አንድ ሳይክል የሚያሽከረክር ሰው ሁለት ቤዚክ ነገር ይጠበቅበታል። አንደኛው ሚዛን መጠበቅ፣ ሁለተኛው ወደፊት መሄድ ነው። ቆማለው እንኳን ካለ ለአንድ ሰከንድ ቆሞ በአንድ እግሩ መሬት ይነካል። መቆምም ወደ ኋላ መሄድም አይፈቀድም። ሚዛን መጠበቅም መንገዳገድም አይፈቀድም። ሚዛን ጠብቆ ወደፊት በመሄድ ብቻ ነው እድገት የሚረጋገጠው። ልክ እንደ ሳይክል ነጂ ወይም በገመድ ላይ በጣታቸው የሚሉ ሰዎች አይተህ ከሆነ እዚህና እዚህ ዱላ ይይዙና በተወሰነ ደረጃ አልፎ አልፎ ይንገዳገዳሉ፣ የሳቱ ይመስላሉ። ግን ከሆነ ሚዛን አልፎ ከሄዱ ስለማይወድቁ ያን እየጠበቁ እየተንገዳገዱም ቢሆን ወደፊት እስከሄዱ ድረስና ሚዛን መጠበቅ ከቻሉ ጉዟቸው አይደናቀፍም፣ የሚፈልጉ ቦታ ይደርሳሉ። በእኛም ሁኔታ ሚዛን ካልጠበቅን በእምነት ጫፍና ጫፍ፣ በብሔር ጫፍና ጫፍ፣ በጾታ ጫፍና ጫፍ፣ በሆነ ጉዳይ ሁሉ ኤክስትሪም የሆነ እሳቤ የያዘ ሀገር ሚዛን የጠበቅና ራሽናል የሆነ እሳቤ መገንባት ካልቻለ አብሮ መኖር አይችልም። ምክንያቱም እዛ ጋር ስትቆም እዛ ጋር ያለ ሁሉ ጉዳይ ያስቆጣሃል፣ አያስደስትህም። በእምነትም ብዙ መናገር ይቻላል፣ በብሔርም እንደዚሁ። መሀል ላይ ሚዛናዊ ሆኖ በአንደኛው ጫማ በአንደኛው ቦታ ሆኖ የማየት ልምምድ ያስፈልጋል። በዚህ ውስጥ በጣም የሚያሳስበኝ እና አደገኛው ነገር የሚረጩ መርዞች ናቸው። ሰዎች ዛሬ ላይ ሆነው በብሔር ወይም በእምነት ምክንያት የሚረጩት መርዝ ልጆቻቸው ላይ የልጅ ልጆቻቸው ላይ የሚያስከትለውን ጠባሳ እያዩ አይደለም። ክፉ እሳቤ፣ ክፉ ንግግር፣ ክፉ መልእክትና የኒውክሌር ቦምብ ልዩነት የለውም። የኒውክሌር ቦምብ አሜሪካ በሂሮሺማና ናጋሳኪ ላይ በሁለተኛው ዓለም ጦርነት ጥላለች። ከጣለች በኋላ ጃፓን እና አሜሪካ ወዳጅነት ፈጥረዋል፣ ተቀራርበዋል፣ ተግባብተዋል፣ በጋራም ብዙ ልማት ሰርተዋል። ላለፉት 70 ምናምን ዓመታት በሂሮሺማ በተጣለው ኒውክሌር ቦምብ ምክንያት፣ ናጋሳኪ በተጣለው ኒውክሌር ቦምብ ምክንያት እስካሁን ዳውን ሲንድረም ያላቸው የተለያየ በሽታ ያላቸው ሰዎች ለ70 ዓመታት በማያውቁት ታሪክ ይወለዳሉ። እስከዛ ድረስ ጃፓን እዛ ያለው ራዲሽን ለመቆጣጠር ለማጥፋት ያደረገችው ጥረት በሙሉ ሙሉ በሙሉ ስላልተሳካ ዜጎች አካል ጉዳተኛ ሆነው በደካማነት ይወለዳሉ። በእኛም ሁኔታ ስድቦች፣ ክፉ ሀሳቦች፣ ያልተገቡ ንግግሮች፣ ሰው በዘፈቀደ ኃላፊነት ሳይሰማው እንደፈለገ እንዳሻው የሚጥላቸው ነገሮች
በልጆቻችን ለዋጋ ያስከፍላሉ። ኢትዮጵያውያን ትናንት በነበረ ስህተት የምንጨቃጨቅ ህዝቦች ሆነን ትናንት ያለውን ማረም ሲገባን በትናንትና ውስጥ በሰዎች ድርጊት ጥፋትም ልማትም እንዳለ ማሰብ ሲገባን አንዳንዱ ትናንትናን የመላእክቶች ስራ ያደርገዋል። ኢትዮጵያን መላእክቶች መርተው አያውቁም፣ ሰዎች ናቸው የመሩት። አንዳንዱ ሰይጣናዊ ያደርገዋል። ሰይጣን ብቻ አልመራውም፣ ሰዎች ነው የመሩት። ያለሙትም ያጠፉትም ነገር አለ። ካለሙት ተምረን ያጠፉትን አርመን መሄድ ካልቻል እንደ ሀገር መቀጠል ያስቸግራል። አሁን ተጨማሪ መርዝ የሚጨምሩ ሰዎች አይታወቃቸውም እንጂ ልጆቻቸው ልክኛው እንደምንጨቃጨቀው ከ50 ከ40 ከ60 ዓመት በኋላ ደግሞ ልጆች የሚጨቃጨቅ ትውልድ እንፈጥራለን። በእኛ ሳያበቃ መርዝ የምናስቀጥል በሽታ የምናስቀጥል ሰዎች ነን። ይሄ እንዳይሆን ቆም ብሎ ማሰብ ያስፈልጋል። ይቅርታ ያልነው በደል የለም ሳይሆን ቢኖርም በእኛ ይብቃ፣ አይሻገር። ልጆቻችን የዚህ በደል ጠባሳ የሚያርፍባቸው ቁስለት የሚታይባቸው የሚያማቸው መሆን የለባቸው፣ መቆም አለበት። ያ እንዲሆን ይሄ ትውልድ ኮንሽስ ሆኖ ራሱን አሸንፎ ስሜቱን አሸንፎ ራሱን አዞ ይሄ ጉዳይ እዚህ ጋር ይቁም ማለት የሚገባው። ይህም ማድረግ ካልቻል የሚቀጥል ነው። በእኛ የተለጠጠ ፍላጎት ጫፍና ጫፍ በቆመ ዋልታ በረገጠ እሳቤ ሀገር ልንገነባ አንችልም። በተቻለ መጠን የመቻቻል፣ የመደማመጥ፣ ይቅር የመባባል አንዱ ለአንዱ የመተው ትናንትናን በይሁን በይለፍ መተውና ነገ መገንባት ላይ ማተኮር አለብን። ለዚህ ነው ሚዛን መጠበቅ አለብን። ሚዛን የሳተ መሆን የለበትም የምንለው ለምሳሌ ትናንትና ብንወስድ የሚደረጉ ክርክሮች ብታነሳ አንደኛው ጫፍ ትናንትና የመላእክቶች ስራ ብቻ እንከን አልባ አድርጎ ይናገራል። አንዱ ደግሞ በተቃራኒው እንደዛ አይደለም፣ ትናንት የሰዎች ስራ ነው። ሰዎች ያጠፋሉም ያለማሉ። ይሄም መገንዘብ ያስፈልጋል። መጀመሪያ ስትነሳ መነሻ የሰዎችን ስራ የሚገመግም መሆን አለበት እንጂ የኔ ወገን የእሱ ወገን በሚል ጥፋት ወይም ልማት ብቻ ማሳየት ተገቢ አይደለም። ይህም ማስተካከል ያስፈልጋል። ሚዛን ያስፈልጋል። መቀራረብ ያስፈልጋል። ይህ ከሆነ ብቻ ነው ሀገራችን መገንባት የሚቻለውና ሚዛናዊ እንሁን የምንለው ለሱ ነው። ስለዚህ አሁን በዚሁ መንገድ ላይ ያለ ነው ብለን ማሰብ እንችላለን። እስካሁን የመጣንባቸውን መንገዶች ይሄኛው በጊዜ ሂደት ውስጥ እየተገነቡ የሚመጡ ስለሆነ እኛ ራዕይ ሰንቀናል። ሀገር የሚገነባበት መንገድ ይሄ ነው ብለን አስበናል። ይሄን ራዕይ ይሄን ህልም በደንብ ህብረተሰቡ ተገንዝቦና ገዝቶ አብሮ ከቆመ ይሳካል። ለምሳሌ የእስራኤልን ሀገር ግንባታ ብንወስድ ትልቅ ትምህርት ልናገኝበት እንችላለን። በ1897 ቴዎዶር የሚባል አንድ እስራኤላዊ በሲዩዝ ውስጥ ቤዘል በምትባል ከተማ ከተወሰኑ እስራኤሎች ጋር ኮንፈረንስ አካሂዶ ነበር። ኮንፈረንስ ውስጥ በጣም ቁልፍ ጉዳዮች ተነስተዋል። አንደኛው የዛሬ 50 ዓመት ሀገር እንገነባለን የሚል ነው በ1897። ሁለተኛው አገር ስለምንገነባ እርግጥ ስለሆነ አሁኑኑ ባንዲራ አይኑረን ብሎ ዴቪድ ስታል የሚባል ዛሬ ያለው ባንዲራ ያኔ ዲዛይን ያደረጉት ነው። ሀገር ስለሚኖረን ብሔራዊ መዝሙር ይኑረን ብለው ሀትግባ የሚባለው መዝሙራቸውን ያኔ የጻፉት። ከዛም ያለፈ ሀብት የማሰባሰብ መሬት የመግዛት ፍላጎቶች ነበሯቸው። ይህ ሰው ቴዎዶር የሚባለው ሰው በ97 ይህንን ኮንፈረንስ ካካሄደ በኋላ ከአንደኛ ዓለም ጦርነት በፊት የቱርኩን ሱልጣን ያገኛቸውና አገር መመለስ እንፈልጋለን፣ ሀገራችንን እንገነባ፣ ምድራችንን መልስልን ብሎ ጥያቄ ሲያቀርብ ምንም ችግር የለውም 20 ሚሊዮን ዶላር ከሰጠኸኝ ሀገርህን እሰጥሃለሁ ይለዋል። ይህ ሰው በጣም ብዙ የጁ ተወላጆቹን ለምኗል ያን ገንዘብ ለማግኘት። ጁዎች አልፈቀዱም። ሀገር እንዲገነባ ፈቅደው መጀመሪያ በነበረው ኮንፈረንስ መዝሙር ጽፈዋል፣ ተስማምተዋል፣ ባንዲራ ዲዛይን አድርገዋል። ከ50 ዓመት በኋላ መገንባት የሚለው ቪዥን ተቀብለዋል። ያ ቪዥን ግን የሚጠይቀው መስዋዕትነት አልፈቀዱም። ብር ይፈልጋል፣ ጉልበት ይፈልጋል፣ ጊዜ ይፈልጋል፣ አልፈቀዱም። በዚህ ምክንያት ሰውየው ሳይቆይ ሞተ። ነገር ግን ከሁለተኛው ጦርነት በፊት ሁላችን እንደምናውቀው በብዙ ሚሊዮን የሚቆጠሩ እስራኤሎች እንደ ሰው አይደለም እንደ ፋብሪካ ግብአት ተጨፈጨፉ፣ አደገኛ በሆነ መንገድ ተገደሉ። ያኔ የሞቱት ጀርመን ብቻ አይደለም፣ ኦስትሪያ ብቻ አይደለም፣ ስዊዘርላንድ ብቻ አይደለም፣ አውሮፓ ውስጥ ባሉበት ቦታ ሁሉ ሀገር አልባ ሰዎች መሆናቸውን፣ ሀገር ለነሱ ወሳኝ መሆኑን አስከፊ በሆነ መንገድ አሳዛኝ በሆነ መንገድ ተምረው ሀገር መገንባት ቁልፍ መሆኑን አውቀው እንዲወጡ አደረጋቸው። ግን ያ መስዋዕትነት የ20 ሚሊዮን ብር መስዋዕትነት በጣም ትንሽ ነበረ።
ከስድስት ሚሊዮን በላይ ሰው ነው የሞተው። አማማቱ ህፃናት፣ ሴቶች፣ አዛውንቶች ሳይለይ ማለት ነው። ቤተሰብ አልቋል ወይ ባልሞቶ ሚስት ተርፋለች ወይ ሚስትና ልጆች አልቆ ባል ተርፏል። በጣም አሳዛኝ በሆነ መንገድ ነው የዘር ማጥፋት የተካሄደው። ከዛ በኋላስ ተባበሩ መጡ። በ1948 እንደተባለውን ከ50 ዓመት በኋላ ሀገር ተገነባ። ሀገር ሲገነባ ያ ባንዲራ ያ መዝሙር ዛሬም አለ። ራእይ እንደሱ ነው። ሰውየው ሞቷል፣ ቴዎዶር የለም። ያስቀመጠው የ50 ዓመት እስራኤል መፍጠር ራእይ ግን ተሳክቷል። ያኔ ዲዛይን ያደረገው ባንዲራ ዛሬም አለ። ያኔ የጻፈው መዝሙር ዛሬም እየሰራ ነው ያለው። ሰውየው የለም። ያንን ራእይ ወዲያው ተቀብሎ ተባብሮ እስራኤሎች ቢገነቡ ኖሮ ምናልባት ያ ሁሉ ጉዳት በዚያ ልክ ሊያደርስ ይችላል። እንደዚህ አይነት የተሰነቀ ራእይ አይሳካ ማለት አይደለም፣ ዋጋ ያስከፍላል። የሚከፈለው ዋጋ መቀነስ ነው የሚያስፈልገው። ኢትዮጵያውያን ዴሞክራሲ እንፈልጋለን፣ መበልጸግ እንፈልጋለን፣ ስደት እንጠላለን፣ ኩሩ ህዝቦች ነን፣ መለወጥ እንፈልጋለን። ነገር ግን ለዛ መከፈል የሚገባውን ዋጋ መክፈል አንፈልግም። አንድ አባባል አለ፣ ተፈጥሮ ሎሚ ከሰጠች አንተ ለመኔት ስራ የሚባል ነገር አለ። እግዚአብሔር ማንጎ ሰጥቶናል። ቁጭ ብለን ግን እግዚአብሔር ሆይ ይህንን ማንጎ ጁስ አድርገው ብንል ሰሚም አይኖርም ጁስም አይሆንም። የተሰጠንም ማንጎ አውርዶ አጥቦ ከትፎ ጨምቆ ጁስ ማድረግ የኛ ስራ ነው። ኢትዮጵያ ብዙ ነገር ያላት የተሰጣት ሀገር ናት። ከምድር በታችም ከምድር በላይም በዝናቡም በአቀማመጣችንም በወይዘሩም በብዙ መንገድ ሀብታም ሀገር ናት። ይህን ሀብቷን እጇን ጭቃ አስነክታ ተባብራ ተጋግዛ ሰርታ ውጤት ማምጣት እንድትችል ዜጎች መወሰን አለባቸው። በዚህ መንገድ ነው እኛ የምናየው የእኛን አካሄድ። መደመር፣ መበልጸግ፣ በባለፈው ጉዳይ ይቅር መባባል፣ እጅ ለእጅ መተሳሰር፣ ለዜጎቻችን ክብር መስጠት፣ ሀገራችንን ማክበርና ማስከበር፣ ይህን ማድረግ ከቻል ከለማኝነት እንወጣለን። ተሰዶ የትም ከመታሰር ከመሞት እንወጣለን። ስደት ተቀብለን በስደት መከራ ውስጥ ተማረን ስናበቃ ለሀገር ልማት ግን ዋጋ ማንከፍል ከሆነ አይሳካም። ያንን ማድረግ አለበት እያንዳንዱ ሰው የሚል እምነት የምናነሳው ለዚህ ነው። ይህንን ካደረግን ይሳካል። በእኔ እምነት ኢትዮጵያ ውስጥ ካልተደመርን በስተቀረ መበልጸግ እንችላለን ብዬ አላስብም። ካልተደመርን በስተቀረ ሰላማችን ማረጋገጥ እንችላለን ብዬ አላስብም። መደመር ከተፈጥሮ መማር ነው። የተለየ ጥበብ የለውም። ለምሳሌ ዳክዬዎች ወይም ዛይ የሚባሉትን አዕዋፋት ብትመለከት ዳክዬዎች ሲበሩ የቪ ቅርጽ አላቸው። ከፊት ለፊት ያለው ዳክዬ ከቀኝና ከግራ እንዲህ የሚሰለፉ አሉ። በዚያ መንገድ አየር ሲቀዝፉ እያንዳንዱ ዳክዬ ከሚቀዝፈው ከ70% በላይ በፈጠነ ጊዜ ያሰው ቦታ መድረስ ይችላሉ። ፊት ለፊት ያለው ቢደክምስ ካለምንም ችግር ይተካካሉ። አብረው እየተጓዙ በመሀል አንዱ ቢታመምስ የተወሰኑ ቀርቶ እሱን ይንከባከባል፣ የተቀረው ጉዞ ያደርጋል። ባለመደመር 70% ፍጥነት አክለው መድረስ የሚደርሱበት ቦታ እንዳይደርሱ ያደርጋቸዋል። በመደመራቸው በፈጠነ ጊዜ ፍላጎታቸውን ያሳካሉ። ይሄ ለልማት ነው። ለጥፋትስ አሁን እኛን የሚያጋጥመን እርሻ ላይ የሚያጋጥመን የበረሃ አንበጣ በጣም የሚያስደንቅ አመጣጥና ጥቃት ነው የሚፈጽመው። ከማታውቀው ቦታ በብዙ ሺህ የሚቆጠር አንበጣ ሳይጋጭ ሳይጣላ ተከባብሮ ተደማምጦና ተናቦ እያለ ይመጣል። ማሳ ላይ ያርፋል። በጥቂት ደቂቃ አጥፍቶ ይሄዳል። አንዱ አንበጣ መጥቶ ያን ጥቃት አያደርስብንም፣ ሁለት አንበጣ አያደርስብንም። ሲደመሩ ግን ለወራት ያከማቸውን ሀብትና ማሳ ያጠፉብሃል። በመደመር እንኳን ማልማት ማጥፋት ይቻላል። እንኳን መበልጸግ ሌላ ነገር ማድረግ ይቻላል። ያልተሰባሰበ ህዝብ ግን ያን ማድረግ አይችልም። እንደመር ያልነው ስንፈጠር የእኛ አፈጣጠር በዚህ መንገድ ስለሆነ ይሄን ይዘን መሄድ ብቻ ነው የሚያዋጣን። ከዚህ ውጭ ያለው መንገድ ለኢትዮጵያ ትርፍ ያመጣል ብለን አናስብም። መበልጸግ ያስፈልጋል፣ ለጭንቅላትም፣ በቁስም፣ በሁሉም ነገር። ይሄንን ማድረግ ከቻል ለዛ ምቹ የሆነ ሀገር አለ። ማንጎ አለ፣ ጁስ እናድርገው። ማንጎ ተሰጥቶናል። እኛው ግን አውርደን አጥበን ከትፈን ጨምቀን ጁስ የማድረግ ስራ ግን ለእኛ የተተወ ነው እንጂ ኢትዮጵያውያን ማንጎውን እያየን አውርደ ጁስ አድርገው የሚል ጥያቄ ተገቢ አይደለም። በዛ መንገድም የምንፈልገው ነገር ይሳካል ብዬ አላስብም በበኩሌ። በዚሁ እስኪ በምርጫ ጉዳዮች እናንሳ እኛ ጋ። ከዛ ፊት ግን ክቡር ጠቅላይ ሚኒስትር በምርጫ ያሸንፋሉ ብለው ይፈራሉ? እሸነፋሉ የሚለውስ ስጋት አለበት? ሸነፉ በራሱ እንዲሁ እዚህ ላይ አብረን ጨምሮ ብሸነፉስ ምን የሚል ይመስሎታል በምርጫ ሂደት ውስጥ? አሁን ባለው ሁኔታ
ኢትዮጵያ ውስጥ ፓርቲዎች ሰብሰብ ብለው ጠንክረው ስላላሉ ለብልጽግና የሚያሰጋ ሀሳብም አደረጃጀትም ያለው ፓርቲ አለ ብዬ አላስብም። የተሻለ አደረጃጀት ብልጽግና እንዳለው ኢትዮጵያ አሁን ባለች ሁኔታም አቁሞና ደግፎ መሄድ የሚችል የተሻለ ፓርቲ ብልጽግና እንደሆነ አስባለሁ። ከሚፎካከሩን ውስጥ ምንም ሀሳብ ያለው ምን ጥቅም ያለው ደግሞ ሰው የለም ብዬ አላስብም። በጣም ጥቅም ያላቸው ኃይሎች አሉ እና ብልጽግናና እነዚህ ኃይሎች እየተጋገዙ እየተደመሩ አገር ይገነባሉ ብዬ ነው የማስበው። ለእኔ ምርጫ መሸነፍም ማሸነፍም ብዙ ዲፍረንስ የለውም። በግል ከሆነ የምትጠይቀኝ ዋናው ዴሞክራሲ ኢትዮጵያ ውስጥ ኖሮ የኢትዮጵያ ሕዝቦች ፍቃድ ካለምንም ጫና መከናወኑ ማረጋገጥ ነው የኔ የትግሌ ግብ የሚሆነው እና ኢትዮጵያ ውስጥ ዲሞክራሲያዊ ምርጫ እንዲኖር እፈልጋለሁ። ነፃ ምርጫ እንዲኖር እፈልጋለሁ። በዛ ምርጫ ካሸነፍኩና እምነት ካገኘው እኔና ፓርቲ የምናገለግል እንሆናለን። እኛ ባንመረጥ ደግሞ አቅፈን ደስ ብሎን ስቀን እናመሰግናለን ብለን እናስረክባለን። አዲስ ባህልም እንጀምራለን ብዬ ነው የማስበው። ከዛ በላይ ብዙ ትርጉም አልሰጠውም። ምርጫን በጣም የምፈልገው እኔ የኢትዮጵያ ሕዝብ የሚፈልገውን በራሱ ውሳኔ መምረጥ እንዲችልና የመንግስት ሌጂቲሜሲ እንዲረጋገጥ ነው። ያ ለእኔም ይሁን ለሌላም ኃይል ቢሆን ብዙ ልዩነት አለው ብዬ አላስብም። ነገር ግን ብልጽግና ለመገዳደር የሚያስችል ሀሳብ ያለው የተደራጀ ፓርቲ አሁን አለ ብዬ ለማመን ትንሽ ይቸግራሉ። በግሌ በቀጣይ ጊዜ የሚካሄደው ምርጫ ነጻ፣ ፍትሐዊና ዲሞክራሲያዊ እንዲሆን መንግስት ቁርጠኛ እንደሆነ በተደጋጋሚ ሲያነሱም ስለነበረ በምርጫ ሂደቶች ውስጥ የሚያጋጥሙ ሁነቶች ናቸው ብዬ ነው ማሸነፍ መሸነፍም ለመጀመሪያ ያክል ያነሳውሉት። ይህን በኩል በዚህ ደረጃ ቁርጠኛ ከተሆነ አሁን ቀጣይ ጊዜው አልታወቀም። በአንድ በኩል የተወሰነው ጊዜ በግልጽ አለመታወቁ እርስዎም በዚህ ጉዳይ ላይ ኮንሰሩ እንዳለት ይገልጿልና አንዳንዶችም አሁንም ጭምር ያነሳሉ መቼ ይካሄዳል የሚለው አለመታወቁ። ነገር ግን ጊዜው ተወስኖ መካሄድ በሚችልበት ጊዜ ላይ ዲሞክራሲያዊ፣ ፍትሐዊና ነጻ ምርጫ በኢትዮጵያ ታሪክ ውስጥ እንዲካሄድ ቁርጠኛ ናቸው መሆናቸው በተደጋጋሚ ተገልጿል። በኢትዮጵያ ውስጥ ያንን ለማስኬድ የሚያስችል መደላደል ግን ተሰርቷል ብለው ያምናሉ? አሁን ላይ ይሄ ነገር ሪላቲቭ ነው፣ ንጽጽር ነው። ሌላ ቦታ የምታየውን አይነት ነገር በአንድ ምርጫ ልናደርግ አንችልም። ነገር ግን አንደኛ በ2013 ኢትዮጵያ ውስጥ ምርጫ ይካሄዳል ብዬ አምናለሁ። በግሌ እንዲደረግም በጣም ከፍተኛ ፍላጎት አለኝ። ከዛ በላይ ጊዜ መውሰድ ጠቃሚ ነው ብዬ አላስብም። በእርግጥ እንዳልከው መነጋገር ያለባቸው መወሰን ያለባቸው አካላት እንዳሉ ቢሆንም የግል እምነቴ ግን ምርጫ ያራዘም ነው በነበረው ድንገተኛ ያኔ ኮሮና መጥቶ 2 ወራት የማይሞላ ጊዜ ስላለ በዛ ጊዜ ውስጥ ምርጫ ማድረግ አደጋ ስላለው በሚል ነው። አሁን ኮሮና ጠፋ ወይ ላይጠፋ ይችላል፣ ግን ጊዜ ስላለን ተምረን ተረጋግተን ጥንቃቄ አድርገን ምናልባትም ቫክሲን መጥቶ ልንከላከለው እንችላለን እና ከዚህ ዓመት በላይ መሻገር አለበት ብዬ በግሌ አላምንም። መደረግ እንዳለበት በጽኑ አምናለሁ። የሚደረገው ምርጫም እስካሁን ከነበሩት በጣም የተሻለ ዴሞክራሲያዊ እና ነፃ እንደሚሆን ተስፋ አደርጋለሁ። ሁሉም ታዛቢ ኃይሎች እንዲገቡ፣ ተቃዋሚ ፓርቲዎች በተቻለ መጠን ከጫና ነፃ ሆነው እንዲወዳደሩ፣ ግማሾቹም ወደ ብልጽግና ግማሾቹን ሰብሰብ ብለው ጠንካር ሁለት ሶስት ሆነን ሰፋ ያለ ሲግኒፊካንት የሆነ ኢምፓክት የሚያመጣ መቀመጫም አግኝተን እንሳተፋለን ብዬ አስባለሁ። በበኩሌ ያ መሆኑ ለሁላችንም ድል ነው፣ ለኢትዮጵያም የዴሞክራሲ መሰረት ይጥላል ብዬ ነው የማስበው። ምናልባት ምንም አይነት እንከን አይፈጠርበትም ብዬ አላስብም። ሰዎች ስለሆኑ የሚሳተፉበት እንከን እዚህም እዚያም ሊያጋጥም ይችላል። በመሰረቱ ግን መንግስት ጫና የሚፈጥርበት እና ለማሸነፍ ሌሎችን የሚያስቸግርበት ምርጫ ይሆናል ብዬ አላስብም። የእኛን አባላት እያስተማርን ያለ ነው። የሚቀጥለው ምርጫ ዴሞክራሲያዊ መሆን ለሁላችንም ጥቅም ነው፣ እሱም ማረጋገጥ ለብልጽግና ድል ነው ብሎ እንዲያምኑ እየሰራ እንገኛለን። ከተፎካካሪ ጋር ተባብረን ተጋግዘን ከምርጫ ቦርድ ጋር በመሆን በተቻለ መጠን ነፃ ገለልተኛና ዴሞክራሲያዊ ምርጫ እናካሂዳለን። የመጣውንም ማንኛውንም ውጤት እንቀበላለን። ብናሸንፍም ብንሸነፍም ውጤት እንቀበላለን። የህዝብ ድምፅ እናከብራለን። ይሄ ነው እምነታችን፣ መሆን ያለበትም ይሄ ነው ብዬ ነው የማስበው እኔ። ምርጫ ለሚሳተፉ የተፎካካሪ ፖለቲካ ፓርቲዎቹ በሰላማዊ መንገድ የሚታገሉ እንዳሉ ነው፣ ግን አሁንም ቢሆን በትጥቅ ትግል ውስጥ ያሉ የፖለቲካ ፓርቲዎች እንዳሉ ይታወቃል። እና መንግስት እነዚህን በትጥቅ ትግል ውስጥ ያሉ የፖለቲካ ፓርቲዎችን በጣም ታገሳቸው የሚል ቅሬታ ይነሳል። እርስዎ እንዴት ነው የሚያዩት? በትጥቅ ትግል ያሉ ፖለቲካ ፓርቲዎች የሉም። ፖለቲካ ፓርቲ የሚባል በትጥቅ ትግል የሚታገል የለም። የተሰባሰበ ግሩፕ እዚህም እዚያም ትጥቅ ያለው እና እታገላለሁ የሚል አለ። ፖለቲካ ፓርቲ ለመባል ግልጽ ስያሜ፣ ግልጽ ፕሮግራም ያለው ግብ ያለው መሆን አለበት። እነዚህ ኃይሎች ባስቀመጥነው መርህ መሰረት ውጊያ ስለማያስፈልገን በእርቅ በሰላም እንዲመጡ ሰፊ ጥረት አድርገናል፣ ሁላችሁ ሁሉም ዜጋ እንደሚያውቀው። ነገር ግን ያ መሆን ሲያቅተው ያው መንግስት ተገቢ ነው ብሎ ስለማያምን እርምጃ እየወሰደ ነው ያለው። ኢትዮጵያ ውስጥ የመታጠቅ እና በኃይል ሰላምም የማረጋገጥ ሰላም የጠበቅ ስልጣን ያለው ፖሊስ፣
መከላከያ እና መሰል ተቋማት ብቻ ናቸው። ከዛ ውጭ ያለው ሰው በሀሳብ ብቻ ከተጥቅ ውጭ በሀሳብ ብቻ ነው መጨቃጨቅ መፋቄት ያለበት። ይህ እንዲሆን ስለምንፈልግ አቋማችን ይሄ ስለሆነ በሁሉም አካባቢ ታጥቀው አካባቢ የሚያመሱ ኃይሎች እርምጃ እየወሰዱ ነው። ከሞላ ጎደል እየጠራ ነው ያለው በሰሜንም በምዕራብም በሁሉም ቦታ አሁን እንደዚህ አይነት እንትን ያላቸው ኃይሎች እየጠሩ ነው ያሉት እና ሽፍታ ድሮም ነበር ወደፊትም ይኖራል። ያው መንግስት እያጠራ ይቀጥላል ማለት ነው። እነዚህ የፖለቲካ ፓርቲ ስም ብቻ ቢይዙም በተለያዩ አካባቢዎች ላይ የህብረተሰቡ ደህንነት ስጋት የሆኑ አካላት እንዳሉ መነሻ አድርጌ ነው ጥያቄ ያነሳሁት። በሌላ በኩል ከዚሁ ጋር አብሮ የሚያያዘው የመንግስትን ኃይል የመጠቀም መብትን አንዱ መገለጫው ነው የፖሊስ ማንሳት እንችላለን። ነገር ግን ከፖሊስ አካላት መካከል ልዩ ኃይል የሚባሉት በተለያየ ክልሎች ያሉ ፖሊስ አባላት አሉ። እነሱ ላይ የሚነሱ ጥያቄዎች አሉ። በአንድ በኩል ህገ መንግስታዊ መሰረት የሚላቸውም የሚል ይነሳል። በሌላ በኩል ደግሞ በራሳቸውም አንድም የህብረተሰብ ነው ሀሳቡ። በሁለት ሶስት መንገድ ብናየው፣ አንደኛው ክልሎች ከሀርድ ፓወሩ ይልቅ ሶፍት ፓወር ላይ ሚሊሻ ከማሰልጠን በላይ በኩታ ገጠም እርሻ ምርት ማሳደግ ላይ ማበልጸግ ላይ ክልላቸውን ገበያቸውን ማሳደግ ላይ ቢያተኩሩ ራሱ ኢኮኖሚክ ፓወሩ የሚፈልጉት ነገር ይሰጣቸዋል። ኢኮኖሚክ ፓወሩ ከሌለ የኢኮኖሚክ እድገቱን ካላረጋገጡ ያሰለጠኑት ሚሊሻ ሁለት ወር፣ ሶስት ወር፣ አራት ወር፣ አምስት ወር ከቆየ በኋላ ሊቀልቡት ስለማይችሉ ይበላቸዋል መልሱ። አንደኛው ክልሎች በወታደር ስልጠና ላይ ከማተኮር የሚሻላቸው በሶፍት ፓወሩ ላይ በኢኮኖሚው፣ በትምህርቱ፣ በጤናው ቢያተኩሩ በዘላቂነት የሚፈልጉትን ጥንካሬ ያረጋግጥላቸዋል። አንዱ ይሄ ነው። ሁለተኛው በተጋነነ መንገድ በስቷል እየተባለ የሚነገረው ደግሞ የትኛው ክልል ነው ሰላሙን ያረጋገጠው? አብዝቶ የትኛው ክልል እኮ ሰላሙን ያረጋገጠው? አበዛው ብሎ በቲቪ ያሳየናል እንጂ ባስመረቀው ኃይል ልክ ክልሉን አማራ ነው፣ ኦሮሚያ ነው፣ ደቡብ ነው፣ ትግራይ ነው፣ የትኛውም ክልል የክልሉን ሰላም ማረጋገጥ የቻለ ብቃት አልፈጠረም። ሁልጊዜ ወታደር ድንበር መጠበቅ ትቶ የክልሉ እየሄደ ሰላም የሚያረጋግጥበት ዋናው ምክንያት ክልሎች የክልላቸውን ሰላም፣ የከተማቸውን ሰላም፣ የዞናቸውን ሰላም መጠበቅ ስላልቻሉ ነው። ከዛም አንጻር ስታንዳርዱ ላይ በዛ አነሰ የሚለው አከራካሪ ጉዳይ ነው። በፌዴራል ስርዓት ውስጥ ክልሎች ጠንካራ ራሳቸው የሚከላከሉበት ኃይል ይገነባሉ። ለዚህ ስታንዳርድ በእርግጥ በመንግስት መመሪያ የተዘጋጀ ነው። ያለው ስጋት ብዙ ስፋት ስለሚነሳ ሁሉም ስታንዳርድ ይጠብቅ ይደረጋል። ክልሎች ኦሮሚያ አማራ ሊወጋኝ ይችላል ወይም ሶማሌ ሊወጋኝ ይችላል ብሎ የሚያደርገው የትጥቅ ክምችት ካለ አማራ እንደዚህ ጎን ያሉትን እየጠረጠረ የሚያደርግ ካለ እንደ ሀገር ማደግ አንችልም። እኛ መጨነቅ ያለብን ሌሎች ኃይሎች መጥቶ ሀገራችን እንዳያወሩ ነው እንጂ እርስ በርስ የውጊያ ስነ ልቦና ይዘን ለመዋጋት የምናደርገው ዝግጅት ጥፋት ነው። ጥፋት ሲያጠፋ ኖሯል፣ ወደፊትም ጥፋት ነው። ነገር ግን በሚባለው ልክ የተገነባ ኃይል አለ ብዬ አላስብም። ሾው አለ በቲቪ እንጂ ኃይል የለም። ምክንያቱም ወታደር የሚበላትን የሚፈልጋትን ነገር እያሟላ መሄድ ካልቻልክ በተደራጀ መንገድ ሽፍታውን ይዘርፋል፣ እምቢ ስትለው ይመታሃል። አቅም ካለውም ከዛ በላይ ይሄዳል። መቀለብ የሚያስችል አቅም ከሌለ ዋጋ የለውም። ክላሹም ያረጃል፣ ዘይት ይፈልጋል፣ ዘመናዊ መሳሪያ ይፈልጋል፣ ሰውም ምግብ ይፈልጋል፣ ስልጠና ይፈልጋል፣ መጠለያ ይፈልጋል። በቀጣይነት ክልሎች ይሄን የማድረግ አቅም እመነኝ የላቸውም። የትኛውም ክልል እንኳን ይህን ማድረግ በትክክል ክልላቸው ህዝብ ማስተማርና ውሃ ሊቀዱም ውሃ ሊቆፍሩም አልቻሉም። እና ይሄ ሮንግ ነው፣ እንደ መንግስት እሳቤና ፖሊሲ ስህተት ነው። የሚሻለው ሶፍት ፓወር ላይ ማተኮር ነው። የሰለጠነውም ኃይል ካለ ደግሞ በሚባለው ልክ ከሆነ መጀመሪያ የክልሉን ሰላም ማረጋገጥ ነው። ከዚህ አንጻርም ስራቸውን ቢሰሩና ራሳቸውን ቢችሉ መከላከያን ሳናጉላላ እናደርግ ነበር። ያም አልሆነም እና ትንሽ ይሄም ሚዛን ይፈልጋል። ቁጥሩ በዛም ሚዛን ይፈልጋል። የእነሱ ትኩረት ሚዛን ይፈልጋል። በእኛ በኩል ግን መመሪያ እያዘጋጀን ነው። ስታንዳርዱን የሚጠበቅበት መንገድ እንፈጥራለን። ሁሉን ነገር አቴታይ ማድረግ አይቻልም። በየደረጃ እየፈጸምን ስለምንሄድ ይህም ነገር መልክ ይዛል የሚል እምነት ነው ያለኝ። ዲያስፖራን በሚመለከት ያለ ሀሳብ እናንሳ። ሁለት ጥያቄዎችን አንድ ላይ ማንሳት እፈልጋለሁ። ዲያስፖራን በሚመለከት የመጀመሪያው በአሜሪካ በሰሜን አሜሪካ አውሮፓና እንዲሁም አፍሪካ ወይም በቅርቡ ደግሞ መካከለኛው ምስራቅ ላይ የተካሄደው የእርሶ ጉርዞና ከዲያስፖራ ጋር ውይይት ይታወሳል እና መጀመሪያ አካባቢ ላይ በጣም ብዙ ውጤቶች መጥቶ እንደነበረ ይታወቃል። አሁን ግን መልሶ ደግሞ ድልድይ እየፈረሰ ይመስላል። በተለያየ መልኩ አተካራዎችን እያየን ነው። ዲያስፖራ ላይ እርስ በርስ ውዝግቦች እየተመለከትን ነው። እርሱ እንዴት ይመለከቱታል? አብሮን የምናየው ደግሞ ዘንድሮ ትልቅ ክስተት የሆነ የእርሱ የኖቤል የሰላም ሽልማት በሚመለከት እዛው በዲያስፖራ አካባቢ ላይ አይ በአንድ በኩል ሽልማቱን ሊነጠቃቸው ይገባል፣ በሌላ በኩል ደግሞ ሽልማቱ መነጠቅ የለበትም ይገባቸዋል የሚል ለተደጋጋሚ ለኖቤል
ሽልማት ኮሚቴው ደብዳቤዎች እየገቡ አሁን መጨረሻ ላይ ኖቤል ሽልማት ኮሚቴው ከዚህ በኋላ እንደዚህ አይነት ሀሳቦችን ለመቀበል ይቸግረኛል እስከሚል ድረስ የነበራለ። እሱስ ምን ስሜት ይፈጥርቦታል? አንድ ላይ እንድመልሱልኝ። የድልድይ መገንባትና ግድግዳ ማፍረስ ጉዳይ እንዴት ነው የምታየው አንተ? ነው አንድ ሰው በካንሰር ተይዞ ካንሰር በረዝመ ጊዜ ውስጥ ሰውየውን የሚገል ሆኖ ሲያበቃ ሰውየው ካንሰር ትሪትመንት ማግኘት እንዲችል የመጀመሪያ ቀን ሕክምና መሄድ አለበት። ሕክምና የሄደ ቀን ካንሰሩ ዳነ ማለት አይደለም። ሕክምና ካልሄደና ካልጀመረ ግን በሽታው የሚያጠቃበት ፍጥነትና ልክ ያድጋል። እኛ ድልድይ ስንሰራና ግድግዳ ስናፈርስ የመጀመሪያው ሕክምና እንደገባ ካርድ እንዳወጣ ሰው አስበው የነበረው በሽታ በሶስት ወር በታብሌት በግሉኮስ በየቀን በሚወጋ መርፌ በምን ልክ ይድናል የሚለው የያዘን በሽታ የሚወስድ ነው። የመጀመሪያው ስራችን ግን ወደ ህክምና መሄዳችን ያሳያል። ወደ ህክምና በመሄዳችን ለውጥ አልመጣም ብዬ አላስብም። ዲያስፖራው ብዙ ሰው ተሳስቶ ነው የሚረዳው። ለምሳሌ የተሟላም ባይሆን በእርካታ ልክ የማየውም ባይሆን $1 አዋጡ ስንል ከ6 ሚሊዮን በላይ ዶላር አውጥተዋል። ትልቅ ብር ነው። ለህዳሴው ከፍተኛ ድጋፍ እያደረጉ ነው። በኮሮና ድጋፍ እያደረጉ እነዚህ ሰዎች ሁሉ ነው ዲያስፖራ የምንለው። እና የሚጮኸውን የሚያጠፋውን ብቻ ሳይሆን በልማት ውስጥ ያለውንም ማየት ጥሩ ነው። በየአህጉሩ አይታችሁ ከሆነ በዘር አንከፋፈልም፣ በእምነት አንከፋፈልም፣ በጋራ እንቆማለን፣ እኛ አንድ ህዝቦች ነው የሚሉ ሰዎች ድምፅ እኮ ይሰማል። የእነሱን መስማት ስለማንፈልግ እንጂ ድምፅ ይሰማል። ህክምናው በተወሰነ ደረጃ ስራ እየሰራ ነው ማለት ነው። ህክምናው በአጠረ ጊዜ ውስጥ ፈውስ እንዲያመጣና ሁሉም በውጭ ያሉ ከእጅ ወደ አፍ የሆኑ ኑሮ የሚኖሩ ሰዎች እንዲሁም የሚጣሉ ሰዎች የሚተባበሩና አንድ የሚሆኑ ቢሆን የእኛ ምኞትና ፍላጎት ነው። ግን ያ ስራ ውጤት አላመጣም ብዬ አላምንም። ብዙዎች ሙያ ያላቸው ሀብት ያላቸው ሰዎች በዘር በእምነት ሳይከፋፈሉ በጋራ ለማገዝ ጥረት ያደርጋሉ። እዛም ሆነው እዚህ መጥተው የሚያነጋግሩን ሰዎች አሉና እየሰራ እንደሆነ ነው እኔ የማምነው። የሚፈወስና ሙሉ ውጤት የምናይበት ጊዜ ግን የራቀ ሊሆን ይችላል። ሁለተኛው ከዲያስፖራው ሳይድ ደግሞ ሲታይ ዲያስፖራውን የማየው እንዴት ነው? አሁን በገጠር በባስ በአገር አቋራጭ ባስ ጉዞ ስትጀምር መሀል ላይ ባሱ ወይ ጎማ ይተነፍስበታል ወይ ደግሞ አንዳንድ ቴክኒካል ችግሮች ያጋጥማሉ። ቴክኒካል ችግሮች ሲያጋጥሙ ሁለት አይነት ሰዎች አሉ። አንደኛው ሰው ልክ መኪናው ከተበላሸ በኋላ ክሪክ የሚያቀብል ጎማውን ለመቀየር ጥረት የሚያደርግ ሾፌር ረዳቱን የሚያግዝ የሚያበረታታ አለ። አንዳንዱ ደግሞ ልክ መኪናው እንደቆመ ወርዶ ራቅ ያለ ቦታ ላይ ቆሞ ሲሰራ የሚያይ ሰው አለ። ተሳፋሪዎችን ሆነ ስታይ የተሳፋሪ ግዴታ ከተነሱበት እስከሚደርሱበት መክፈል ነው፣ ከፍለዋል። የሾፌርና ረዳቱ ደግሞ መኪና ደህንነት ጠብቆ ማድረስ ነው። ይሄ ግልጽ ውል ነው። መሀል ላይ ግን ችግር ሲያጋጥም ራቅ ብለው ከሚቆሙት ይልቅ ጎማ በማቀበል ክሪክ በማቀበል ጥገናውን በማገዝ በፈጠነ ጊዜ ውስጥ ችግሩ ተፈቶ ለመጓዝ የሚያደርጉ ሰዎች ሾፌሩን ብቻ ነው እያገዙ ያሉት፣ ራሳቸውን እያገዙ ያሉት። በዚያ ስራ ምክንያት በአጭሩ ችግሩ ተፈቶ በጋራ ለመጓዝና ካሰቡት ቦታ ለመድረስ እድል ይፈጥርላቸዋል። ሁሉም ዲያስፖራ የሚባለው ኃይል ሁሉም የኢትዮጵያን ብልጽግና ይፈልጋል፣ የኢትዮጵያን እድገት ይፈልጋል፣ የኢትዮጵያን ለውጥ ይፈልጋል። ነገር ግን የኢትዮጵያ እድገት መስዋዕትነት ይጠይቃል። በቀን አንድ ብር ማጣት ይፈልጋል። በቀን አንድ ብር ለማጣት ፍላጎትና ወኔው ከሌለ፣ ጭቃ ነክተህ ችግኝ ለመትከል ወኔው ከሌለ የለማች ኢትዮጵያ ማየት አትችልም። ከዚህ አንጻር ልክ እንደ መኪናዋ ስትቆም ስትጓዝ ሁሉም አብሮ ይጓዛል። መኪናዋ ስትቆም ግን ቆሞ ከሚያዩት ሰዎች ነው አንተ የምታነሳልኝ። ሁሉም ዲያስፖራ ግን ቆሞ የሚያይ አይደለም፣ የሚያግዝም ዲያስፖራ አለ። መኪናው ሳይቆም ፍጥነቱን ጠብቆ እንዲጓዝ በአጠረ ጊዜ እንዲደረስ ጥረት የሚያደርጋለ። ይህንን ሁሉም ወደዛ ኃይል እንዲመጣ ጥረት ማድረግ ያስፈልጋል። እንግዲህ እንደዚህ አይነት የዲያስፖራ ውዥንብሮች እያደጉ ባሉ ሀገራት ላይ ሁሉ ታይቷል። በኮሪያ ጀነራል ፓርክ ጀርመን ዲያስፖራዎች ሲያነጋግሩ የመጀመሪያው ንግግራቸው በለቅሶ የተሞላ ነበረ። ችግሮች ነበሩ። አሁን ግን የኮሪያ ወይ የጃፓን ወይ የቻይና ዲያስፖራዎች ጊዜ የላቸውም። ተምረው በልጽገው አድገው አገራቸውን የሚያለሙበት ሌቭል ላይ ስለደረሱ እኛ ደህንነቱ እዚህ ብቻ አለ እዛም ተከትሎን ስለሚሄድ ይከፋፍለናል። በነገራችን ላይ ክፍፍሉ በዘር ብቻ አለ፣ በሰፈር ጭምር። በዘር ደግሞ ስተው በሰፈር፣ በእምነት፣ በቀበሌ ይከፋፈላል። ያ ክፍፍል እያሳነሰ የሚሄድ ስለሆነ ሰብሰብ ማለትና ችግርን
ከችግር በላይ ሆኖ የማየት ብቃት እየፈጠረ ስንሄድ የሚፈታ ጉዳይ አድርጌ ነው የማስበው። እንግዲህ ዲያስፖራው የጀመረው ነገር አለ። መምጣት ጀምሯል፣ ብር መራክ ጀምሯል፣ ኮሮና ማገዝ ጀምሯል፣ እዳሴ ማገዝ ጀምሯል። ይህ አጠናክሮ ከቀጠለ ባጠረ ጊዜ ውስጥ የኢትዮጵያ ብልጽግና ቢረጋገጥ አብዛኛው ሰው ወደ ሀገሩ ተመልሶ ሊሰራ ይችላል። ሰው ሀገር በስደት መኖር ያው ሁልጊዜ የተሟላ እርካታ አይሰጥም። ያን ለመቀየር ሊጠቀምበት ይችላል። ይሄን እንደ ሕክምና ጅማሮ አድርገን ብንወስድ ጥሩ ነው። የኖቤል ሽልማቱን በሚመለከት ከቅርብ ጊዜ ወዲህ የኖቤል ሽልማት እንደ አጀንዳ ሆኖ እዚህም እዚያም ሲነሳ ሰማለሁ። እኔ እንግዲህ በጣም በርካታ ሽልማቶች ሲሸለም ነው የኖርኩት። እድሜም በሙሉ በነበርኩበት ስራ ሁሉ ሽልማት ሲሸለም ነው የኖርኩት። በዚህ ዓመትም ከ20 በላይ ሽልማቶች ናቸው የተሸለምኩት። በጣም ታዋቂ የሚባሉ ዩኒቨርሲቲዎች የክብር ዶክተር የሰጡኝ ጋብዘውኛል። አልቻልኩም፣ አልሄድኩም። የዩኤን ዩኒስኮ የሽለመኝ ሽልማት ዩሮ ያለበት ሽልማት አልተቀበልኩም። ብዙ ሽልማቶች አልተቀበልኳቸው፣ ገንዘብ ያላቸው ያልተቀበልኳቸው አሉ። ተሸልሜ ተጠይቄ ግን ጊዜ የለኝም ብዬ አልደረስኩባቸው አሉ። በሰው በውክልና የተቀበልኳቸው አሉ። ለምን ኖቤል ሽልማቱ ተመዞ ከውስጡ ብቻው እንደሚታይ ባይገባኝም የኖቤል ሽልማቱ ኮሚቴው ፕሮሰስ ባላቸው መመዘኛ ሲመረምሩ በሁሉ ጊዜ ክርክር አለ። በሚሸለሙ ሰዎች ላይ በነበራቸው ክራይቴሪያ ካለምንም ልዩነት በሙሉ ድምፅ የተወሰነ ይህን ከማግኘታቸው ከማወቃቸው በፊት የተወሰነ ጉዳይ እንደሆነ ነግረውኛል። ከተገናኘን በኋላም ሰፊ ጊዜ የሀሳብ መቀያየሮች ነበሩን። ውሳኔያቸው ትክክልና ደስተኛ መሆናቸውን እያንዳንዱ ኮሚቴ አባላት እራት ጋብዘውኝ አብረውኝ ቆይተው አረጋግጠውልኛል። በቅርቡም ብዙ ውዥንብር በሚፈጠርበት ሰዓት እኛ በእኛ መዘኛ መሰረት የተሟላ ነገር አይተን ነው ያደረግነው ብለው መልስ ሰጥተዋል። ለነገሩ መልስ ይስጡ እንጂ እነሱ የኔ ሽልማት ኖቤልም አይደለም፣ በዩኒስኮ የሚባለውም አይደለም፣ የክብር ዶክትሬትም አይደለም። የኔ ሽልማት ኢትዮጵያ ከድህነት ወጥታ በብልጽግና ማማ ላይ የቆመች ጊዜ ነው። እኔ የማሸነፍ ሪቫን የቆረጥኩት ያኔ እኔም ባልል እኔና እኔ መሰል ሀሳብ ያላቸው ሰዎች ሙሉ ሽልማት አግኝተው በትውልድ በታሪክ ውስጥ የሚጠቀሱ ይሆናሉ። አሁን ያለው ሽልማት ኖቤልም በለው ሌላም ስም ያለው ሽልማት እኔ የሚታየኝ ሩጫ ጀምረህ በመጀመሪያ ዙር ላይ በርታ አይዞ የሚባል የቲፎዞ ድጋፍ አድርጌ ነው የምወስደው እንጂ የሪቫን ቆርጥ አድርጌ አልወስደውም። ሪቫኑ የሚቆረጠው ኢትዮጵያ የብልጽግና ማማ ስጣ ዲሞክራሲ ሲረጋገጥ፣ ያኔ ነው የተሟላ ሽልማት ውስጣዊ እርካታ የሚያመጣው። እስከዚያስ ከነዚህ ሽልማት በላይ ለእኔ ጉልበትና ስንቄ የአሮጊት እናቶች ጸሎትና ምርቃት ነው። የአሮጊት እናት ጸሎትና ምርቃት መንጠቅ የማይችል ሰው ኖቤል ነጥቃለሁ ብሎ ቢታገል ብዙም ጊዜ የማጠፋበት ጉዳይ አይደለም። ለሽልማት ብዬ የምሰራው ስራ፣ ለሽልማት ብዬ የማደርገው ነገር የለም። እኔ የምሰራው ብልጽግናን ለማረጋገጥ ነው። እኔ የምሰራው በኢትዮጵያ አድጋ ከፍ ብላ ተለውጣ ለማየት ነው። ይሄን በማደርገው ጥረት ውስጥ የማጠፋው የማለማው ነገር ሊኖር ይችላል፣ በግል ከሆነ ጉዳዩ። ነገር ግን ሽልማቱን በሚመለከት የሚመስለኝ እኔ በግሌ ብዙ ሰዎች አስፓይር የሚያደርጉት የሚመኙት የሚናፍቁት ነገር ሆኖ እንደው ማጣታቸው እንደ መነጠቅ አድርገው የሚያስቡት ይመስለኛል። ይሄ ሁሉ ጩኸት እንጂ ብዙ የሚያስጮህ ነገር አድርጌም አላስበውም። እኔ የኖቤል ሽልማት ከሁሉ ሽልማቶች በተለየ መንገድ የማይበትም እስካሁን ከተሸለምኳቸው እና አሁን ለሽልማት አሁንም እኮ ነው ዛሬም ድረስ ለሽልማት የሚጠሩኝ ተቋማት አሉ፣ ስም ያላቸው ተቋማት አሉ። እሱን እንደ መጨረሻ ግብ አድርጎ መውሰድ ለእኔም ለነዛም ሰዎች አይጠቅምም። ለእኔም ለእነሱም የሚጠቅመው የኢትዮጵያን ብልጽግና ማረጋገጥ ነው እና የመሀል ላይ ያለ አይዞህ በርታ አይነት አድርጌ ነው የምወስደው። ሽልማቱ ብዙም የሚቆረቁረኝ ቢመጣም ብዙ ለውጥ የሚያመጣ ቢቀርም ብዙ የሚጎዳ አይደለም። እውነት ለመናገር የኖቤል ሽልማት ከኢትዮጵያ እናቶች ጸሎት አንጻር አወዳድር ብትለኝ እኔ በመቶ እጥፍ የኛውን አብልጬ የማየው ጉዳይ ነው እና ብዙም የሚያስጨንቅ አይደለም። በእርግጥ ካለማወቅ ነው እንደዛ የሚያደርጉት፣ ልምድም እውቀትም ስለሌላቸው ነው እንጂ የኖቤል ሽልማት እስኪሰጥ ድረስ ነው ዋናው ስራ። ከተሰጠ በኋላ አንድም የኖቤል ሽልማት ተመልሶ አያውቅም እና እንደዛ ጊዜ ከማባከን እሱ ላይ ሌላ ነገር ላይ ጊዜ ማባከን የሚሻል ይመስለኛል። ለምን የተለየ ትኩረት ሰጡት የሚለው ጉዳይ እንግዲህ ከራስ ጥማት፣ ከራስ ፍላጎት እና ከራስ መመዘኛ ትልቁ ሚዛናቸው እሱ ሆኖ ሊሆን ይችላል። ከዚያ በላይ በጣም በርካታ ነገሮች ስላሉ የትኩረት መበተን ሳያጋጥም ከዛ ወጥተን ወደ ልማት ወደ ሰላም ወደ ሄድ ይሻላል ብዬ ነው ማስበው። በግል ግን ብዙም ተጽዕኖ የሚያሳድርብኝ ነገር አይደለም፣ መጣም ቀረም።
መልካም። ያው በአብዛኛው ሲነሳ ስለነበረ ነው ያነሳሁት። የዲፕሎማሲ የሚመለከተውን በተለይ ከኢትዮጵያና ከኤርትራ ጉዳይ ጋር አንጻር ላንሳ። የኤርትራ የእርቅ ሰላም በኢትዮጵያ ውስጥ ታሪካዊ ክስተት ከሚባሉት መቼም ሊዘከሩ ከሚችሉት መካከል አንዱ ስለመሆኑ ሁሉም ሰው ይስማማል። ግን አሁንም በተደጋጋሚ ሲነሳ የነበረ ነው፣ አሁንም እየተነሳ ያለው ግንኙነቱ መርህን መሰረት ያደረገ አይደለም ይላሉ አንዳንዶች። እንደውም በተለይ ከህወሓት ወገን ያሉ አካላት ህወሓትን ለማጥቃት በመሪዎች መካከል የተደረገ ወዳጅነት እንጂ መሰረት የያዘ መርህን መሰረት ያደረገ ግንኙነት አይደለም ይላሉ። በዚህ ጉዳይ ላይ የእርስዎ ሀሳብ ምንድን ነው? እንደዚህ የሚሉ ሰዎች ማድረግ ያልቻሉትን ማምጣት የማይችሉትን ሰላም እንዳመጣን ያውቃሉ። እኛ የዲፕሎማሲ ሊቆች ነን፣ ዲፕሎማሲ ከኛ ወዲያ የሚሉ ሰዎች ኢትዮጵያና ኤርትራ ለ20 ዓመታት ተጣልተው ሲኖሩ ችግር ሊፈቱ አልቻሉም። የኢትዮጵያና የኤርትራን ጉዳይ ያልሞከረ ሀያል ሀገር የለም፣ ትልቅ ትንሽ የምንለው በግሩፕም በግልም። ያ ሁሉ ሞክሮ ያልተሳካለትን ነው ያሳካ ነው እና ትልቅ ድል ነው። ነገር ግን ፕራይመሪሊ ከዚህ ድል ከዚህ ሰላም የምንፈልገው ምንድን ነው ነው እኛ ከኤርትራ እና ኢትዮጵያ ወንድማማች ህዝቦች መጀመሪያ የምንፈልገው ዲቪደንዳችን ሰላም ነው፣ ትርፋችን ሰላም ነው። ሌላው ከሰላም በኋላ የሚመጣ ጉዳይ ነው። ኤርትራና ኢትዮጵያ ታርቀው የሁለት መሪዎች ጉዳይ ብቻ ነው ብሎ የሚያስቡ ሰዎች አንደኛ ኤርትራ ውስጥ ተቃዋሚ ፓርቲዎች አስራ ምናምን ተቃዋሚ ፓርቲዎች አሉ ወይ? ዛሬ የኤርትራ መንግስት ወደ ኢትዮጵያ አልመለሳቸውም ወይ? ይሄ ትርፍ አይደለም? ይሄ እኮ ለእነሱ አይገባቸውም እንጂ ኦነግ ኤርትራ በነበረበት ሰዓት ራሱ ባንዲራ የሚያትመው የደህንነት ተቋም ባንዲራ እያተመ ኦነግ ነ በሚል ስም ብዙዎቹን እግር የቆረጠ ያሰረ ያሳቀቀ ያስቸገረ ነበር። ኦነግ በሚል ታርጋ ብዙ እናት ልጆቿን አጥታለች። የኦነግ መመለስ ከዛ የመጣ ግሩፕ ብቻ አይደለም፣ በዚያ ስም ጥቃት የሚደርስበት ኃይል እፎይታ አግኝቷል። ይሄ ትርፍ አይደለም ለኢትዮጵያ ህዝብ። ትርፍ መሆኑ የሚገባ ተጠቂ ስትሆን ነው፣ አጥቂ ስትሆን አይገባህም። ሁለተኛ ከኤርትራ አንጻር ብቻ ሳይሆን በዚህ ዓመት እንኳን ብንወስድ ከሱዳን ጋር ድንበር በሚመለከት ጉዳይ የተኩስ ልውጦች ነበሩ፣ ግጭት ነበር። ከሳውት ሱዳን ጋር መጥተው የእኛን ህፃናት ነጥቀው የመውሰድ ችግር አለ። ከኬንያ ጋር በኦሞ ወንዝ ዘለው አርብቶ አደር ዜጎቻችንን የመዝረፍ የመግደል ነገር አለ። ከሶማሌ ጋር አልሸባብ ምናምን ጋር ተያይዞ ብዙ የሚነሳ በየትኛው ጎረቤት ነው ኢትዮጵያ ምንም ግጭት ሳይኖር ምንም ጸብ ሳይኖር እንደው አልጋ በአልጋ የሆነ ነገር ፈጽማ የምታውቅበት ክልል? እኔ ከመጣው አይቻላቅም። ሁሉም መሬቴ ቀበሌ ይላል። ሁሉም እየገባ ወይ ህፃን ይዘርፋል ወይ ከብት ይዘርፋል። ይሄም በንግግር በድርድር በስምምነት የምንፈታ ጉዳይ ለውጊያ የማያበቃ ጉዳይ ነው እንጂ ሌላ ቦታ ሰላምና መልካም ነገር ኖሮ ኤርትራ ጋር ብቻ የተለየ ነገር እንዳለ የሚያስመስሉትም ስለማያውቁ ሳይሆን አውቀው አይናችሁን ጨፍኑና ላሞኛችሁ ስለሚሉ ነው። ኤርትራን በሚመለከት ከምንም በላይ ስኬት አድርጌ የምወስደው የሰላም ትርፍ ነው። በእኛና በኤርትራ መካከል ሰላም ተፈጥሯል። አንድ ሁለተኛ፣ አሁን በነበረው በዚያም በነበረው ሁኔታ ጎረቤት ሀገሮቻችን የማሰስ የመጠቀም ፍላጎት ሲነሳ የኤርትራ መንግስት ግልጽ አቋም ነው ያካሄደው። የኔን ባህር የኔን መሬት ረግጦ ማንም ሰው በኢትዮጵያ ህዝብ ላይ ጥቃት መፈጸም አይችልም የሚል ግልጽ አቋም ነበረው የኤርትራ መንግስት። ከየትኛውም ጎረቤት በተለየ መንገድ የኤርትራ መንግስት የኔ ድንበር፣ የኔ መሬት፣ የኔ ዜጋ፣ የኔ ሀገር ኢትዮጵያን ለማጥፋት ጥቅም ላይ አይውልም የሚል ጽኑ አቋም ይዟል። ከትርፍ በላይ ትርፍ ነው ይሄ። ትናንትና በነበረው ግንኙነት ቢሆን ኖሮ ከኤርትራ ጋር ህዳሴ ግድብ ሊሆን ይችላል፣ አላቅም። ስላላጋጠመ ችግሩ ካላጋጠመ እንትኑን ድሉን ታራክሳለህ። ችግሩ ሲያጋጥም ደግሞ ችግሩ ይጎላና እንደሱ አይሆንም። ከኤርትራ ጋር አንዱ እሱ ነው። ሁለተኛ ቀላል በሆነ መንገድ የአውሮፕላን ኤክስቼንጅ በረራዎች ይካሄዳሉ፣ ሰዎች ይሄዳሉ ይመጣሉ፣ የስልክ ኤክስቼንጆች አሉ። ዲፕሎማሲ ላይ በጣም ብዙ ትብብሮች አሉ። የኤርትራ ማዕቀብ እንዲነሳ ኢትዮጵያ ከፍተኛ ጥረት ታደርግ ነበር። የኢትዮጵያ ሰላም እንዲረጋገጥ የኤርትራ መንግስት በጣም ሰፊ ጥረት ያደርጋል። ከሱዳን ጋር ከግብጽ ጋር ኢኒሽቲቭ ወስዶ ከሰሩ መንግስታት አንዱ የኤርትራ መንግስት ነው። ይሄ ሁሉ ዲፕሎማቲክ ጠቀሜታ አለው። ይሄንን ካከበርን በኋላ ይሄንን ሰላም ከወደድን በኋላ ተጨማሪ ነገር መኖር አለበት። ኢኮኖሚ መተሳሰር አለበት፣ ወደብ መፈጠር አለበት ምናምን ነገር ምኞት ጥሩ ነው። ግን እኔ የምፈልገው ካልተሳካ የተሳካ ሁሉ ዜሮ ነው ማለት ደግሞ ትክክል አይደለም። ለምሳሌ ወደብ በሚመለከት እንግዲህ 20 ምናምን ዓመት የተቋረጠ ግንኙነት ነው። ወደብ ማለት መንገድ ይፈልጋል፣
መንገድ መጠገን አለበት። መንገድ ሳይጠገን አይሆንም። እንደ አውሮፕላን አይደለም ነገርየው። ክሬን ይፈልጋል፣ ጄኔሬተር ይፈልጋል፣ ብዙ ሪሶርስ ይፈልጋል። እሱን አሟልተን ስንጨርስ ወደ ወደብ ስራ መግባት፣ ወደ ቢዝነስ ትሬድ መግባት፣ ሬሌክሲ መግባት አስፈልጋል። የኢኮኖሚክ ኢንቴግሬሽኑ በጣም ኢምፖርታንት ነው። እሱ ካልተሳካ ሌላ ሁሉ ዜሮ። ግን ትክክል ሰላም ስላለ ነው እሱ የምናስበው። ሰላም ከሌለ እኮ እሱ አይታሰብም። መጀመሪያ ፋውንዴሽን ሰላም ነው። ሰላም ከተረጋገጠ በኋላ ግን በዲፕሎማሲውም በኢኮኖሚውም መፈጠር የሚገባ ጉልኝትና ትስስር መፈጠር አለበት ተብሎ ይሰራል። እና አሁን ያለው ጩኸት የቁራ ጩኸት ነው። እውነተኛ ራሽናል የሆነ ግምገማ አይደለም። ይሄ የኢትዮጵያንና የኤርትራን ህዝቦች ወዳጅነት መናቅ ነው። በነገራችን ላይ በኢትዮጵያና በኤርትራ ጦርነት ከመቶ ሺህ ሰው በላይ ነው የሞተው። ብዙ እናቶች ልጆቻቸውን አጥተዋል። ብዙ ሚስቶች ባሎቻቸውን አጥተዋል። እህቶች ወንድሞቻቸውን አጥተዋል። እሱ ሁሉ ይቅር፣ ሰላማችን ይበልጣል፣ ትብብሩ ይበልጣል ብሎ የኢትዮጵያና የኤርትራ ህዝብ እየተግባባ ያለው እንጂ የነበረው ቁስል እነዚህ በአንድ ዓመት የሚሽ ስለሆነ አይደለም። በኢትዮጵያና በኤርትራ መካከል ላይ የተፈጠረው ግጭት የፈጠረው ቁስል በኢትዮጵያና ሱዳን መካከል አልተፈጠረም። በኢትዮጵያና ኬንያ መካከል አልተፈጠረም። በኢትዮጵያና ጅቡቲ አልተፈጠረም። መቶ ሺህ የገደለ የሞተበት የውጊያ ሁኔታ አልተፈጠረም። ይሄ ሁሉ ቁስል ችሎ ይቅር፣ እርቁ ይበልጣል፣ ነገ ይበልጣል ብሎ የሚስማማን ህዝብ በየጊዜው እያራከስክ ቁስሉን መነካካትና ማሳመም ተገቢ ነው ብዬ አላስብም። ይሄ ለኤርትራም ህዝብ ለኢትዮጵያም ህዝብ ኢኳሊ የሚያስፈልገው ቀዳሚው ነገር በመካከላችን ሰላም መኖር ነው። ከሰላም በኋላ ደግሞ ሊጨመሩ የሚገባቸውን ነገሮች በየደረጃው መጨመር ለሁላችን የሚጠቅም ነው። ለኤርትራ ብቻ አይደለም፣ ለኢትዮጵያ ብቻ አይደለም። እኛ ልዩ ተጠቃሚ የሆነ መቅረብ የለብንም። በኢትዮጵያና በኤርትራ መካከል የኢኮኖሚ ትስስር ካለ ተጠቃሚው ሁለቱም ወገን እንጂ አንድ ወገን አይደለም። በዚህ እይታ ማየት ያስፈልጋል። የኤርትራን ለብቻ ስናይ እንግዲህ አሁን ኢትዮጵያ ውስጥ በርከት ያሉ የህገወጥ መሳሪያዎች ይገባሉ። ኢትዮጵያ ውስጥ ከኢትዮጵያ በርከት ያለ ወርቅ በኮንትሮባንድ ከኢትዮጵያ ይወጣል። ከዚህ ሁለቱም በላይ በህገ ወጥ መንገድ ኢትዮጵያውያን ከሀገር ውስጥ በደላላ ወጥተው ለባህር፣ ለጫካ፣ ለአውሬ ይጋለጣሉ። ይሄ ሁሉ የሆነው የኤርትራ መንግስት በፈጠረው መንገድ አይደለም። መሳሪያ የሚያስገቡብን በህገ ወጥ መንገድ መሳሪያ የሚያስገቡብን ጎረቤት ሀገራት ችግር የለባቸውም ብለን ወርቅ በኮንትሮባንድ እየተቀበሉ ዜጎች በሂውማን ትራፊኪንግ እየተቀበሉ የሚያሸጋግሩ ሀገራትን ወዳጅ አድርገን ይሄ ቢያንስ እነዚህ ጉዳዮች የማይታይበትን የኤርትራ ጉዳይ አራክሶ ማየት ትክክል አለ። ይሄም ግልጽ ነው ለእኔ። እኔ ስላልቻልኩት አይረባም ስራው ነው እያለን ያለው የሆነ ግሩፕ፣ ግን ትልቅ ስራ ነው። አሜሪካም አልቻለችም፣ አውሮፓ ህብረትም አልቻለም፣ ዩኤንም አልቻለም። የኢትዮጵያና የኤርትራ መንግስት ነው ችግሩን የፈታው። የኢትዮጵያና የኤርትራ ህዝብ ነው ችግሩን የፈታው። ይህም ማክበር ያስፈልጋል። የጎደለውን ደግሞ በሂደት ቢሞላ መልካም ነው፣ እኛም እንፈልጋለን። ነገር ግን በአንድ ዓመት ጊዜ ውስጥ ሁሉ ነገር ካልተገለባበጠና ካልተቀየረ የሚለው ዝም ብሎ ባዶ ፍላጎት ነው እና መርህ ላይ የተመሰረተ አይደለም። የመሪዎች ነው ምናምን። መጀመሪያ መርህ ላይ በፌዴራልና በክልል መንግስታትም የተስተካከለ መርህ ሳትፈጥር ስለ መርህ ልታወራ አትችልም። እዚህ ጋር ህገ መንግስት ጨፈለቀ ስላለ ህገ መንግስትን ስጨፈላልቅ ትውላለ። እዚህ ጋር መርህ የለም ትላለ፣ መርህ አልባ ትሆናለ። እንደዚህ አይነት ዱዋል ፐርሶናሊቲ እና በሁለት ማንነት የሚገለጽ አካሄድ የሚያዋጣ አይደለም። እነዚህ የሀሳብ ድርቀት ያላቸው ፖለቲከኞች ብዙ ጊዜ አይንህ እያየ ሻሽ አስረው ጨፍነህ ሊዋሹ፣ ሊያሞኙ፣ ሊያታሉ ይፈልጋሉ። ይሄ ጊዜ ያለፈበት ነው። እኛ በእንደዚህ አይነት ፍሬከርስኪ ፕሮፓጋንዳ ምንታለል ምንሸወድ አይደለም። ከሱ ሽወዳ አልፈን እንኳ አሸንፈናል። እነዚህን ሽወዳዎች አልፈን እነዚህን ቲንኪንጎች አልፈን አሸንፈናል። አሁን የተሸነፈ ኃይል የሚያደርገውን እንደዚህ አይነት ንግግር ተቀብሎ የሁለት ህዝቦችን ሰላም ማራከስ ተገቢ ነው ብዬ አላምንም። እያደገ ይሄዳል። በጣም ጥሩ ጅማሮ ነው ያለው፣ እያደገ ይሄዳል። ሁሉም ጥያቄዎች በጊዜ ብዛት፣ ሁሉም ቁስሎች እየሻሩ፣ ሁሉም ፍላጎቶች እየተሟሉ፣ ኢንፍራስትራክቸር እየተገነባ እየሰፋ ይሄዳል የሚል እምነት አለን። ለዛ ደግሞ ትዕግስትና ስራ ይፈልጋል እና ዝም ብሎ የኤርትራ መንግስት እዚህ ሆኖ ለማዘዝ መሞከር አይቻልም። መንግስት ነው፣ ሀገር ነው፣ ህዝብ ነው። ሲፈልግ በራሱ ፔስ ዝግጁ ሲሆን ተነጋግረን ተደራድረን የምናመጣውን ጉዳይ በዚህ አግባብ ማየት ተገቢ ይመስለኛል። ጥሩ። የኢኮኖሚ ጉዳይ በትልቅ ከምናነሳው አንዱ የቀረው ይመስለኛል። እንደ አጠቃላይ ኢኮኖሚ የነበረበት ችግር ይታወቃሉ። በለውጥ ሂደት ውስጥ ደሞዝ መክፈል የሚቸገርበት ሁኔታ ውስጥ ተፈጥሮ እንደነበር በተደጋጋሚ እርስዎም ገልጸው ነበር፣ መጀመሪያ አካባቢ በነበሩ ሁኔታዎች እና አሁን ኢኮኖሚ ምን ላይ ነው ያለው?
በተለይ ህዝቡ የሚያነሳቸው ዋጋ ንረቶች መቀነስ ጨምሮ ሌላው ደግሞ ትልቁ የሥራ አጥ ጉዳይም ስለነበረ እነዚህ ነገሮች ማስተራቀ ረገድ ውጤት ማምጣት በሚችልበት ደረጃ ላይ ነው ያለው። ኢኮኖሚው በከፍተኛ ደረጃ የተመታ የተንቆጣቆጠበት ሁኔታ ተፈጥሮ ነበር ያኔ። ከዛ ግዜ ለማውጣት ሰፊ ስራዎች ተሰርተዋል። መጀመሪያ የሰራ ነው በቁልቁለት ጉዞ ላይ ነበረው ኢኮኖሚ ማስቆም ነው። የመጀመሪያው አመት ከዚህም ከዚያም ለምንን ደሞዝ መክፈል እዳ ትንሽ ማቆየት መሞከርና የቁልቁለት ጉዞ ማቆም ነው። ከዛ በኋላ የ3 አመት ሆም ግሮን ኢኮኖሚክ ሪፎርም አጀንዳ ቀርጸን ከ10 ቢሊዮን ብር ያላነሰ ተጨማሪ ሀብት ከተለያዩ ሀገራት እና ተቋማት በብድርም በእርዳታ መልክ በማግኘት ኢኮኖሚውን የማረጋጋት ስራ እየሰራ ነው። ከዛ ቀጥለን አሁን በውይይት ላይ ያለው የ10 አመት የብልጽግና ፍኖት ነው። ይሄ 10 አመት የብልጽግና ፍኖት ኢትዮጵያን የብልጽግና መሰረት የሚሰራ ነው። በ10 አመት ውስጥ የብልጽግና ፋውንዴሽን ሲፈጠራሉ ነው። በ2050 የዛ የ30 አመት ኢትዮጵያ 20 በኢኮኖሚ የዳበሩ በቴክኖሎጂ ያደጉ ጠንካራ ሀገራት መካከል ትሆናለች የሚል ጽኑ እምነትም ህልምም ራዕይም አለን። ደግሞም ይሳካል። የዛሬ 30 ዓመት እንዴት ይሳካል የሚለው በጣም ብዙ መተንተን የሚያስችሉ መረጃዎች አሉ። ለምሳሌ የዛሬ 30 ዓመት ዱባይ የት ነበረች፣ ቻይና የት ነበረች፣ እንዴት ነበረች እያልክ ስታይ በ30 ዓመት ውስጥ ምን ሊፈጠር እንደሚችል መገመት የሚያስችሉ በብዙ ሀገራት የታዩ በእኛ የሚሆኑ ነገሮች አሉ። ሁለተኛ ፖፑሌሽናችን በ2050 250 ገደማ ይጠጋል። ከአፍሪካ ከናይጄሪያ ቀጥሎ ትልቁ ፖፑሌሽን ነው የሚሆነው። ይሄ 250 ሚሊዮን አሁን ከመቶ በላይ ስለሆነ ብዬ ነው ከደል በላይ ይሆናል። ይሄን ህዝብ ይዘን ይሄን መልካም ምድር ይዘን አሁን በጀመር ነው እሳቤና ናሬሽን ዩኒፋይድ የሆነ ተውት እየፈጠርን ከሄድን ኢትዮጵያ በከፍተኛ ደረጃ ከሚያድጉ ሀገራት መሆኑ እኛም እናምናለን። በዓለም ላይ በኢኮኖሚስት ትንበያ የሚሰጡ ግለሰቦችም ይሄን ያምናሉ። አሁን ያለውን ፖቴንሻል እያዩ ሲሄዱ ኢትዮጵያ ውስጥ ያለው ችግር አጠገብ ያለ ሀብት አለማየት ነው። እንጦጦ አጠገብ አለ አታየውም፣ ሱባ አጠገብ አለ አታየውም፣ ወንጭ አጠገብ አለ አታየውም። ብዙ ሀብት አለ አታይም። እሱን እየቆፍሩ እያወጡ ጥቅም ላይ ማዋል ከተጀመረ በብዙ መንገድ ሀብታችን ማሳደግ ኢኮኖሚያችን ማሳደግ የሚያስችል ብቃት አለ። በነበረው ሂደት በቀላል ዳታ ለማሳየት ከለውጡ በፊት የኢትዮጵያ እዳ 31% ነበር ከጂዲፒ አሁን 25% ሆኗል። 6% ቀንሷል በሁለት ዓመት ውስጥ። ይህ ትልቅ ለውጥ ነው። በበጀት እንኳን ብትመለከት በየዓመቱ ከፍተኛ ጭማሪ እያሳየ ሄዶ ከመቶ ቢሊዮን ብር በላይ ጭማሪ አድርጓል በዚች የለውጥ ጊዜ ውስጥ የኢትዮጵያ በጀት። ከዛ በተጨማሪ ግን ሁለት ሶስት ችግሮች አሉብን። አንደኛ ኢምፖርት ሰብስቲት ማድረግ ለምሳሌ ስንዴ እንደ ዘይት ያሉ ጉዳዮች በሀገር ውስጥ ልናመርት የምንችላቸውን ከውጭ ማስገባት መቀነስ። ስንዴ ምናልባት ዘንድሮ በጥቂት ፐርሰንት ካስተቀረ ከዘንድሮ በኋላ እናስገባው፣ ከሚቀጥለው ዓመት ጀምሮ ሙሉ በሙሉ ለውስጥ ፍላጎት የሚበቃ እናመርታለን። ለዚህ ደግሞ ሎላንድ ብለን ግድቦች ሰርተን በሶማሌ፣ በአፋር፣ በብዙ ቦታዎች አዋሽ ተፋሰስ ላይ ሰፊ ስራ ይሰራን ያለ ነው። ኦሞን ጨምሮ አሁንም በጣም ጥሩ ምርት እየተመረተ ነው ያለው። በከፍተኛ ደረጃ ይቀንሳል። በሚቀጥለው ዓመት ሙሉ በሙሉ ከውጭ የምናስገባው እናቆማለን። እሱን ደግሞ አብዝተን ወደ ኤክስፖርት ካሳደግ ነው አግሮ ኢንዱስትሪ ጨምረን ወደ ፕሮሰስ ማድረግ ከገባን ደግሞ ወደ ምልህ ብልጽግና የሚወስድ ይሆናል። ይሄ ከኢምፖርት ሰብስቲቱሽን አንጻር ነው። በዘይትም በስንዴ በተለይ ምግብ ላይ በምንተክላቸው የአምስት ሚሊዮን ችግኝ ውስጥ አብዛኛው ፍሩት እነ ፓፓያ እነ አቮካዶ እነ ማንጎ ለውስጥም ጥቅም ለኤክስፖርትም በሁለት ሶስት ዓመት እናያለን የሚያዙትን ኢምፓክት ከፍተኛ ውጤት ያመጣሉ። ይሄ ኢኮኖሚ ያለበትን ጫና ለመቀነስ የሚሰራ ነው። ከእዳ ቅነሳ አንጻርና ሪስትራክቸሪንግ በዲፕሎማሲ የሚሰሩ ስራዎች ሰፊ ስራ ሰርተናል። የእዳ ቅነሳና ስትራክቸር የተወሰነ ደረጃ ተደርጓል። እዳ የመክፈል አቅማችን ባለፉት 2 ዓመታት በከፍተኛ ደረጃ ብዙ እዳን የከፈል ነው። ቅድም እንዳልኩ 6% የቀነሰው በዛ ነው። እነዚህ ከፍተኛ ስኬቶች ናቸው። ከኢምፕሎይመንት አንጻር ዘንድሮ 3 ሚሊዮን ሰው በላይ የቀጠር ነው እንዳልኩት፣ ሁሉም ስራ ስላላቆምን ይህን ማስቀጠል ከቻን 2-3 ዓመት ኢምፕሎይመንት ላይ ያለው ጫና ይፈታል ማለት ነው። አምና አቻምና በዚህ መንገድ መከወን አልቻልንም። ነገር ግን አሁንም በኢኮኖሚ ውስጥ ትልቁ ጫና ኢንፍሌሽን ነው፣ የዋጋ ንረት ነው። የዋጋ ንረቱ በተለይ የምግብ ነክ ነገሮች ላይ ያለው ንረት ለመቀነስ እንዳልኩ ስንዴ ማምረት ብቻ ሳይሆን ትላልቅ ምርት ማምረት የሚችሉ የዳቦ ፋብሪካዎች እየተከልን ነው። አሁን ተክለናል፣ ተጨማሪ እየተከልን ያለ ነው። የዳቦ ፋብሪካውን ስንተክል፣ ስንዴ በሀገር ውስጥ ስናመርት፣ መንግስት ሰብሲዲ አድርጎ ዳቦን ከ5 ብር 1 ብር ወይም ከ1 ብር 5 ሳንቲም በሚያስገባበት ሰዓት በዛው ልክ ምግቡ ይቀንስና ዳቦ በቂ አይደለም፣ አቮካዶ ጨምር፣ ማንጎ ጨምር፣ ጁስ ጨምር የሚል ህዝብ ይፈጠራል። ጁስን ደግሞ አሁን ዛፍ የተከልን ስለሆነ ማንጎ፣ አቮካዶ፣ ፓፓያን አቅርበን ጁስ ማድረግ ስንችል የከብት
ከከብት ጋር የሚያዝ ዲያሪ ላይ በደንብ ስንሰራ ወተት ወተት ነክ ነገሮች ማምረት ስንችል እነሱን ስናቀርብ ምግብ በሀገር ውስጥ ማምረት በበቂ ደረጃ መስራት ስንችል ምርቱ እየተስተካከለ ኢንፍሌሽን መስመር እያያዘ ይሄዳል የሚል እምነት አለን። አንዱ ትልቁ ቻሌንጃችን እሱ ነው፣ ግን በአጭር ጊዜ የማይፈታ ጊዜ የሚጠይቅ ስለሆነ ለዛ ነው በስንዴውም በዘይቱም በዳቦ ፋብሪካውም በአግሮ ኢንዱስትሪውም እየሰራ ያለነው ስራ ከአጭር ጊዜ አንጻር ውጤት ባያመጣም ከተወሰነ ጊዜ በኋላ የራሱ የሆነ ውጤት ያመጣል። ሌላው ክሪቲካል ነገር ኤክስፖርት ነው። ላለፉት 4-5 ዓመታት ኮንቲኒየስሊ ኤክስፖርት እየቀነሰ ነበር። ዘንድሮ እንዳነሳውል 14% እድገት አምጥቷል። እና በኤክስፖርት ያመጣው ለውጥ ምን ያመጣል? ሪዘርቫችን ላይ ኢምፓክት አለው ማለት ነው። እሱ በቀጥታ የውጭ ምንዛሬ ግኝታችን ያሰፋል ማለት ነው። እሱን እያሳደግን ኢምፖርት ሰብስቲቱሽን ካደረግን ደግሞ ለውጭ ምንዛሬ የምናወጣው ይቀንሳል ማለት ነው። እነዚህ እየተሰናሰሉ ሲሄዱ በዓመታት ውስጥ ኢኮኖሚ ላይ ያለው ችግር የተፈታ ይሄዳል። አሁን በቂ ብር ለመበደር የሚያስችል አቅም ፈጥረናል። ከሁለት ዓመት በፊት ግን ኢትዮጵያ ለመበደር ያላት አቅም ሀይ ሪስክ ውስጥ ገብታ ሊያበድር ፍላጎት ያለው ኃይል የለም። አሁን ብዙ ኃይል ይጠይቃል አበድር እያለ መበደር እንችላለን። የተበደርነውም በጊዜ መጨረስ መከወን ከቻልን ደግሞ የተሟላ ውጤት ልናመጣ እንችላለን እና ኢኮኖሚ ላይ እየመጣ ያለው ውጤት ተስፋ ሰጪ ነው። በኢምፕሎይመንቱም፣ በኤክስፖርቱም፣ በኢምፖርት ሰብስቲቱሽኑም፣ በእዳ ቅነሳውም፣ በሪዘርቭ አቅም እድገትም በጣም ተስፋ ሰጪ ነው። ትልቁ ቻሌንጅ ኢንፍሌሽን ዋጋ ንረት ነው። እሱን ደግሞ ቅድም እንዳልኩት በዓመታት ውስጥ በሚሰሩ ስራዎች ውጤቱ የበለጠ እየታየ የሚሄድ ይሆናል። ጥሩ እንግዲህ ያው የመጨረሻ የአዲስ ዓመት ጥያቄዎች ብቻ ነው የማነሳው፣ ግን ከዛ በፊት እርስዎን በግል የሚመለከቱ ሁለት ጥያቄዎችን አንድ ላይ እንደቅድሙ ባነሳለሁ ትወዳለሁኝ። የመጀመሪያው የጠቅላይ ሚኒስትር እንደሚሆኑ ከመጀመሪያው ጊዜ ጀምሮ በተለይ መግቢያው ላይ ካነሱት ንግግሮት ከእናቶ ጋር ተነስቶ ሲያነሱ ነበርና እንደሚሆኑ ለዛም ሲሰሩ እንደነበር ሲገልጹ ነበር። አሁን መጨረሻ ላይ በትክክል ያን ነገር ራዕዩን ማሳካት ችሏል። አንዳንዶች ይህንን ሲመለከቱ በኢትዮጵያ ውስጥ አጠቃላይ ራዕይ፣ አንድ ሰው የያዘውን ራዕይ እንደዚህ ማሳካት የሚችልበት ሁኔታዎች አሉ ወይ ብሎ ይጠይቃል። የራዕዩ ቁርጠኝነት እስከምንድን ነው የመነጨው የሚለው ሀሳብ ብዙዎችም ስለሚያነሱት እሱንም ቢመልሱልኝ ነው። ሁለተኛው በስራ ውስጥ ባሉበት ጊዜ ውስጥ ምን ያክል ብዙ ጊዜዎችን በስራ እንደሚያሳልፉ አንዳንዶች ያዩና ለጤናዎች ሲሰጉ ይስተዋላል። በእርግጥ በጣም ብዙ ጊዜ ስራ ላይ እንደሚያሳልፉ ያው እኔም እርስዎ ጋር አብሬ ስለምዘግብ መታዘብ የቻልኩትም ጭምር ስለሆነ ነው ምን ያክል ጊዜዎትን በስራ ውስጥ እንደሚያልፉና የራሱ የሆነ የረፍት ጊዜዎት አለዎት? ምናልባት ጤናዎት ላይ ችግር እንዳይፈጠርም ለሚሰጉት ኢትዮጵያውያንስ ምንድን ነው ያሉ መልእክቶ? ጠቅላይ ሚኒስትር ለመሆን እንዳልኩት በልጅነት ወራት በቀን ቢያንስ አንዴ እየሰማሁ ነው ያደግኩት። ቢያንስ በቀን አንዴ ጠቅላይ ሚኒስትር እንደመሆን እየተነገረኝ ነው ያደግኩት። እንግዲህ በሻሻ ላይ ተወልዶ ያደገ ሰው እንኳን የሀገር ጠቅላይ ሚኒስትር መሆን ጅማ ከተማ ገብቶ መኖርም የሚታሰብ አይደለም። ህልም ነው። ከሚታይ ነገር ሳይሆን ከማይታይ ነገር ውስጥ ማለም፣ ለዛም ዲተርሚንድ መሆን ነው እንድታሳካ የሚያደርግ። ለዚህ ደግሞ አሜሪካ መሄድ ቻይና መሄድ አያስፈልግም። ከኢትዮጵያ በላይ ከማይታይ ነገር የሚታይ ነገር የፈጠሩ ሰዎች ያሉበት በቂ ላይፍ ኤግዛምፕል የለም። ለምሳሌ ላሊበላ እንውሰድ። ላሊበላ አሁን ሄደህ የምታደንቀው የውቅር አብያተ ክርስቲያኑ ነው። ከዛ በላይ ግን መታሰብ መታየት ያለባቸው ሚስጥሮች አሉ። ላሊበላ ያንን ቤተ ክርስቲያን ከመፍጠሩ በፊት ያየው ተራራ ነው። ድፍን ተራራ አይቶ ከዚህ ተራራ ውስጥ ፈልፍዬ ህንፃ ሰራለሁ አለ። እንግዲህ አንተ እዚህ ጋር ድንጋይ እያየህ፣ እዚህ ጋር ሜዳ እያየህ፣ እዚህ ጋር ሰው ወጣት ስራ አጥቶ እያየህ፣ እነዚህን አገናኝቼ ኮንዶሚኒየም ሰራለሁ የሚል ሀሳብ ከባድ እየሆነብህ ዛሬ። ይህ ሰው ግን ከድፍን ተራራ ይሄን ተራራ ፈልፍዬ ህንፃ ሰራለሁ ብሎ ኢማጂን አደረገ። ይሄ በወቅቱ ስታየው ቅዠት ነው። ቅዠት ብቻ ሳይሆን በአንዳንድ የታሪክ ድርሳናት ላይ እንደተጻፈው የላሊበላ የቅርብ ሰዎች የሆኑ ሰዎች ተሳስተሃል፣ የሚዋጋ ንጉስ እንጂ የሚገነባ ንጉስ አይታወስም፣ ብትዋጋና ስምህን ታሪክን ብታደስ ይሻላል የሚል ምክር ሁሉ መክረውት ነበር። ግዴላችሁም፣ ውጊያው ቀርቶብኝ ይህንን ተራራ ህንፃ አድርጌ ታሪኬ ቢዘነጋ ይሻላል አለ እና ወደ ልማት ስራ ገባ። እስከዛ ድረስ እኔም አንተም ትናንተ ያለው ትውልድም ነገም ይህንን ታሪክ እየዘገበ ይኖራል። መነሻው ግን ድፍን ተራራ ነው። የላሊበላ ውቅር አብያተ ክርስቲያን በጣም የሚያስደንቁ ዊዝደሞች በውስጡ አሉበት። አንደኛ ህንፃ የሚሰራው ከታች ወደ ላይ ነው። ከታች ወደ ላይ ብቻ ሳይሆን ወደ ታች ቆፍረህ ፋውንዴሽን
አስፍተን ወደ ላይ የሚወጣው እሱ ከላይ ወርታች ነው የሰራው። ይሄ በዓለም ኢንጂነሪንግ ውስጥ የለም፣ የታሰበ ነገር አይደለም፣ አዲስ ግኝት ነው። ሁለተኛው የሚደንቀው ነገር በደንብ አድርገህ ላሊበላን ቤተክርስቲያን ስትመለከት ከላይ መጀመሪያው ጣራው ላይ የመስቀል ቅርጽ አለው። ከጣራው ትንሽ ስትወርድ 2-3 ሜትር ስትወርድ አሸንዳ የሚመስሉ የተቀረጹ ውሃ የሚያፈሱ የተቀረጹ ድንጋዮች አሉ። ይሄ ሰው ገና የመጀመሪያው ጣራ ሲሰራ ወደታች እንደሚወርድና እዛ ላይ ቀርጾ አሸንዳ ካላስቀመጠ ዝናቡም የውሃን ጥፍጣፊውም ህንፃውን ሊጎዳው እንደሚችል አስቦ መጀመሪያ ቀርጾ ነው የወረደው። ታች ደርሶ አይደለም ዝናብ ስለሚመጣ ብሎ ላይ መጥቶ ያችን አሸንዳ ያስቀምጠው። ምክንያቱም የተለጠፈ ነገር አይደለም፣ ከድንጋይ ተፈልፍሎ የወጣ አሸንዳ ነው። ገና ሲጀምር እንደሚጨርስ ያውቃል። ገና ሲጀምር ከላይ ጀምሮ መቀመጥ የሚገባቸው ጉዳዮች በየቦታው እየተቀመጡ እንዲሄዱ፣ ካልተቀመጡ ታችኛው እንደሚያበላሹ ያውቃል። እንደዚህ አይነት ህልሞች የታለሙበት እንደዚህ አይነት ህልሞች የተፈቱበት ሀገር ነው ኢትዮጵያ። እና ከኢትዮጵያ በላይ ለማለምና ለማቀድ የሚያስደፍር እውነተኛ ታሪክ ያለው ሀገር አለ ብዬ አላስብም። እና ከዛ አንጻር ሲነገረኝ ያደግኩት እድሜም በሙሉ እንግዲህ አሁን ጠላቱም ወዳጁም ሰምቻለሁ እንደሚል በእኔ አቅራቢያ እኔ አካባቢ 5 ቀን 10 ቀን አብሮኝ ሰርቶ ቆይቶ ጠቅላይ ሚኒስቴር ለመሆን እንደምሰራ የማያቅ ሰው አልነበረም። አሁን ሰምቻለሁ ሳይሆን ማንም ሰው ባለፉት 20 ምናምን ዓመታት ከእኔ ጋር ሰርቶ እኔ ባለሁበት ቦታ ቆይቶ እኔ ጠቅላይ ሚኒስትር እንደምሆን የማያቅ ሰው የለም። ለምሳሌ በባድመ ውጊያ ጊዜ አካባቢ የነበሩ ሰዎች በሙሉ ያውቃሉ ጠቅላይ ሚኒስትር ለመሆን እንደምሰራና እንደምሆን። ከነሱ ውስጥ አንዳንዶቹ ጠቅላይ ሚኒስትር ሲሆን አንተ ጥበቃዬ ትሆናለህ ብዬ ያልኳቸው ሰዎች ዛሬ ጥበቃ አባላት ሆኖ ከኔ ጋር ይሰራሉ። ይህም ማውራ የዛሬ 20 ምናምን ዓመት ነው። በየቦታው ያለውን ሰው ብታነሳ እየተናገርኩ እና ለዛም እየተዘጋጀው ነው የመጣሁት። ለዛ እየተዘጋጀው ራሴን እያዘጋጀው ነው የመጣሁት። እንደሚሳካ ጥርጣሬ ኖሮኝ አያውቅም። እንዳይሳካ ብዙ ፈተናዎች ነበሩ፣ ብዙ መግፋቶች ነበሩ፣ ብዙ ጫናዎች ነበሩ፣ ብዙ ማጣጣሎች ነበሩ። እነሱን ሁሉ ማጣጣሎችና ጫናዎች በውስጥ ያረገዝኩት ህልም፣ በውስጥ ያረገዝኩት ነገር ስንቅ ሆኖኝ ጉልበት ሆኖኝ ማለፍ መሻገር ችያለሁ። እና ብዙዎች እንደዚህ እንዲያልሙ እፈልጋለሁ፣ እንደዚህ አይነት ህልም እንዲያልሙ። ለዛ ህልም ግን ማለም ብቻውን በቂ አይደለም። መትጋት፣ መስራት፣ መድከም ይፈልጋል። ራስን ማዘጋጀት ይፈልጋል። የመሪዎችን ታሪክ ማንበብ፣ የመሪዎችን እንቅስቃሴ ማወቅ፣ ራስን በበቂ ደረጃ እያዘጋጁ መሄድ ይፈልጋል። እኛ ጋር እንደ ነውር ነው እንዲህ ማለም እንደ ነውር። እኔም ብዙ ጊዜ እንዳልናገር አፌ እንዲሸበብ ብዙዎች ሙከራ ያደርጉ ነበር። ትክክል አይደለም። ማለም አለብን፣ ህልማችንን ማሳካት አለብን። አልቲሜትሊ ግን መሆኑ የሚያስከትለው ውጤትና ፋይዳ በተግባር ማሳየት አለ። መሆን ብቻ አይደለም። እኔ ከበሻሻ ጠቅላይ ሚኒስትር ሆናለሁ ብዬ ወጥቼ 20 ምናምን ዓመት ተጉዤ ሆኛለሁ። ትልቅ ድል ነው፣ ግን በቂ አይደለም። ሆኜ የዜጎች ህይወት ላይ የማመጣው ውጤት፣ የማረሰርሰው ጉሮሮ፣ የማስተምረው ጭንቅላት፣ ስራ የምሰጠው እጅ ቁጥር ብዛት የኔን መሆን ውጤት ይለካል። እነዚህን ማድረግ ያስፈልጋል። ለዚህም ብዙ ወጣቶች ማለም፣ መተለም፣ መትጋት አለባቸው ብዬ አስባለሁ፣ አምናለሁ። በግሌም የአይነት ስሜት ነው የሚሰማኝ እና በተደጋጋሚ እንዳልኩት እውነተኛ አባባል ነው፣ አልሜ አስቤ ነው የመጣሁት። እኔ እንደመሆን ጠቅላይ ሚኒስትር መለስም ያውቃል፣ ጠቅላይ ሚኒስትር ኃይለማርያምም ያውቃል። ደብቄያቸው አይደለም፣ እነሱም ያውቃሉ። አሁን አንዳንድ ሰዎች እንደሚያወሩት ብቻ ሳይሆን መሪዎቹም ያውቃሉ። ለዛ ዓላማ እንደምሰራ እንደምዘጋጅ ያውቃሉ። ሳገኛቸውም ልምዳቸውን እውቀታቸውን ጠይቃቸዋለሁ። ጽሁፎቻቸውን ለማንበብ ሙከራ አደርጋለሁ። የታወቀ ህልም ነበር፣ የተፈታ ህልም ነው። ይህ ህልም ግን ሙሉ ፍቺ የሚያገኘው እንዳልኩት በኢትዮጵያ ህልውናና ጉዞ ላይ የሚታይ የሚጨበጥና ለታሪክ የሚጣል ነገር መተው ሲችል ነው። ያን ለማድረግ ደግሞ መትጋት ይፈልጋል። አሁንም ከዚህ አንጻር አንተም እንዳነሳኸው ብዙ ጊዜ በስራ ነው የማጠፋው፣ ግን አሁን ጠቅላይ ሚኒስትር ከሆንኩ አይደለም። ጠቅላይ ሚኒስትር ከመሆኔ በፊትም በሰራሁባቸው ስራዎች ቦታዎች ሁሉ እኔ እንሳ እያለሁ ቢሮ አድር ነበር። ቢሮ እያደርኩ አነባለሁ፣ ጽፋለሁ፣ ሰራለሁ። ከዛም በኋላ ባሉኝ ስራዎች ቢሮ ልጆች ወልጄ ቢሮ እያደርኩ ሰራ ነበር እና አዲስ ባህል አይደለም፣ ግን ስራ ብቻ አይደለም። በየቀኑ ጸልያለሁ፣ በምለፋው በምጥረው ነገር ላይ እግዚአብሔር እንዲያግዘኝ ፈጣሪ ከኔ ጋር እንዲሆን በጣም ከሚያምኑ ሰዎች አንዱ ስለሆንኩ ጸልያለሁ። አቅም እና ጊዜ የፈቀደ መጠን ሁሉ ስፖርት ለመስራት ሙከራ አድርጋለሁ።
በተቻለ መጠን የፊዚካል ኤክሰርሳይዝ ተማርክ ሞክራለሁ። ከዛ በተጨማሪ ባገኘው ተጋጣሚ ሁሉ ለማንበብ ሙከራ አደርጋለሁ። እንግዲህ እኔም ማምነው አራቱ ኢንተለጀንሶች ማደግ አለባቸው። አራቱ ኢንተለጀንሶች ኢኳሊ ካደጉ ነው ሰው ሙሉ የሚሆነው ብዬ ስለማስብ ስፒሪቹዋል ኢንተለጀንስ ላይ ሰራለሁ፣ አነባለሁ፣ ጸልያለሁ። ፊዚካል ኢንተለጀንስ ላይ ሰራለሁ፣ ስፖርትም ዋናም ባገኘው ተጋጣሚ እሞክራለሁ። ኢሞሽናል ኢንተለጀንስ ላይ በከፍተኛ ደረጃ ሰራለሁ። እንዲሁም ማወቅ እና ጭንቅላቴ ማደግ ማበብ ስላለበት ለማንበብ፣ ለማወቅ፣ ለመማር ጥረት አደርጋለሁ። እነዚህን እንደምሬ ነው በየቀኑ ምኖረው። ስራዬም ደስታዬም በእነዚህ ውስጥ ነው ያለው። ስፖርት ሳትሰራ ዋል ወይም ሳትጸልይ ዋል ወይም ሳታነብ ዋል ብትለኝ ደስታ የለኝም። ደስታ ያለው በእነዚህ ውስጥ ነው። በየቀኑ ማደርገውም እነሱን ነው። ጤና በሚመለከት ብዙ ስጋት የለኝም። እንግዲህ እስካሁን እስከዚች እድሜ ድረስ ሆስፒታል ገብቼ የጉልኮስ ተወግቼ አላቅም። የከፋ በሽታ ገጥሞኛ አያውቅም። ወደፊትም የከፋ ነገር ይገጥመኛል ብዬ አላስብም። ያ እንዲሆን ብዙ የሚያግዙኝ ኃይሎች ስላሉ በዛ ውስጥ ነው የምኖረው። ብዙም ስጋት አያስፈልግም። ለጤናዬ በሚያስፈልግ ልክ እንቅስቃሴ አደርጋለሁ። ግን ስራ ሰውን በሽተኛ አያደርግም። ትጋት በሽተኛ አያደርግም። ትጋት ጭንቅላት ውስጥ ያለን ረሃብ እየመለስክ መሄድ ነው በሽተኛ የሚያደርገው። እኔ በሽተኛ መሆነው ስራ ሳጣ ነው። ስራ ከሌለኝ ማነቦ ከሌለ እንቅስቃሴ ከሌለ ነው በሽተኛ መሆነው እንጂ እነዚህ ፍላጎቶቼ ስለሆኑ እነሱም ማሟላት የሚያስችል እድል እስካገኘው ድረስ በሽታም ብዛም አያሰጋኝም። በተደጋጋሚ እንዳልኩት ደግሞ የኢትዮጵያ እናቶች ጸሎት ብዙ ስለሚያግዘኝ እሱም ስላለ አትስጋ፣ አንተም ለሚሰጉትም አትስጉ በላቸው። በጣም ጥሩ ሀሳቦችን ያነሳ ነው። ያው የዚህ ምክንያቱ አዲስ ዓመት የ2013ን ከቀናት በኋላ የምንቀበል መሆናችን ነው እና ለ2013 ያለትን ህልም ቢነግሩ ደስ ይለኛል። 2013 ውስጥ ኢትዮጵያ እንዴት ነው የሚስሏት የሚለውን ነገር የመጨረሻ ሀሳብ እሱን ቢያነሱልኝ አብረው ቢያነሱልኝ ደስ የሚለኝ ደግሞ ያው የአዲስ ዓመትና ትዝታ አይጠፋምና ምናልባት በልጆች ልጅ እያሉ እንኳን የሚያስታውሱት ነገር ካለ አብረው እዚህ ጋር ቢጨምሩ ደስ ይለኛል። የመጨረሻ ጥያቄ ነው። ወይ አዲስ ዓመትን እንግዲህ ያው እኔ እንደምታውቀው የደሃ ልጅ ነኝ። ብዙ ድግስ ብዙ ምለህ ነገር የለም። ግን እስላምም ክርስቲያኑም ጎረቤት ተባብረን ያለንን ተካፍለን ስንኖር አውቃለሁ። እኛ ቤት ባይኖር ጎረቤት ያለውን እንበላለን፣ ጎረቤት ባይኖር እኛ ጋር መጥተው ይበላሉ። ማስታወሰው ትብብር እና በፍቅር እና በትግግዝ መኖራችንን ነው። ከዛ በተረፈ አብዛኛውን የበዓላት ቀናት ቅድም እንዳልኩ በሰላም የማሳልፈው ብዙም የተለየ ትውስታ የለኝም። ኢትዮጵያን በሚመለከት 2011 ከ2010 ይሻል ነበር። 2010 እኛ ወደ ስልጣን ስንመጣ ከአንድ ሚሊዮን በላይ የኦሮሞ ተወላጆች ከሶማሊያ ተፈናቅለዋል። ከዛ በኋላ ያለው መፈናቀል በሙሉ ተደምሮ ያን አያክልም እንደሚባለው አይደለም። 2011 በኢኮኖሚውም በእንቅስቃሴውም ከ2010 ይሻላል። 2012 ደግሞ በሁሉም መንገድ ከ2011 ይሻላል። 2013 በብዙ መንገድ ደግሞ የተሻለ ይሆናል ብዬ አስባለሁ። መንግስት እየጠነከረ ይሄዳል፣ ኢንስቲትዩሽን እየተጠናከሩ ይሄዳሉ፣ ኢኮኖሚያችን እየተሻሻለ ይሄዳል። ህዝባችን ሞር ቀልብ እየገዛ እየሰከነ ራሱን እያሸነፈ የሀገርን ዋጋ እያወቀ ሀገር ማፍረስ የሚያስከትለውን ጉዳት እየተገነዘበ ይሄዳል። በዚህ ውስጥም መረጋጋት መስከን ይፈጠራል። ምርጫ ዴሞክራሲያዊ ሆኖ ተሽሎ የሚከወንበት ዓመት ይሆናል። የህዳሴ ግድብ ሁነኛውን ፓርት የምንሰራበት ዓመት ይሆናል። በዚህ በያዝነው ዓመት 6 ቢሊዮን ችግኝ ለመትከል እቅዳለን። 6 ቢሊዮን ችግኝ እንተክላለን። 1 ቢሊዮን ችግኝ ደግሞ ለጎረቤት ሀገራት እያዘጋጀ እንገኛለን። ሆርን ኦፍ አፍሪካ በሙሉ ወደ ችግኝ ተከላ እንዲገባ፣ ያ ከሆነ በቂ ዝናብ ካገኘን መሬታችን ከረሰረሰ ማረስም መኖርም መልማትም ስለሚቻል የእኛም መልካም ነገር የማጋባቱ ስራ የምንሰራበት ነው እና 6 ቢሊዮን ችግኝ እንተክላለን። የህዳሴን መሰረታዊ ስራዎች እንሰራለን። ምርጫ እናካሄዳለን። ከባድ ከባድ ስራዎች ናቸው እነዚህ። ከዚህ ውጭ ተቋማት እናጠናክራለን። የጀመርነውን የኢኮኖሚ እንቅስቃሴ በስፋት እናሳልጣለን። ኮሮና ሊያስከትል የሚችለውን አደጋ በብዙ መንገድ ቀንሰን፣ የሞት አደጋ ቀንሰን ዜጎቻችን እንዲሻገሩ የምናደርግበት ዘመን ይሆናል። እጅ ለእጅ ተያይዘን ተባብረን ተጋግዘን ከዘንድሮ የተሻለ ማንነት በሚቀጥለው ዓመት እንፈጥራለን ብዬ አስባለሁ። አዲሱ ዓመት አዲስ ወረቀት ነው፣ አዲስ መዝገብ ነው፣ አዲስ መጽሐፍ ነው። ተባብረን በጥንቃቄ በየዕለቱ በየቀኑ በየሰዓቱ ከጻፍንበት መልካም ነገር ጽፈን እናወጣለን። ከተዘናጋን ከተኛን ደግሞ ያው የስራችን ውጤት ነው የሚሆነውና አእምሮ የተሰጠን ዓመት ከወዲሁ እያንዳንዷን ቀንና ሰዓት ሳናባክን በተባበረ ክንድ እየሰራን ከሄድን ይልቅ ያማረ የበለጠና የተሻለ ዓመት ይሆንልናል ብዬ አስባለሁ።
ለመላው ኢትዮጵያ ህዝብ የሰላም የፍቅር የስኬት የመግባባት የመተዋወቅ አገርን የማወቅ አገርን የመውደድ እና በመደጋገፍ በመስጠት ውስጥ ያለውን ደስታ የመገንዘብ ራስን የመግዛት ፈጣሪን የመፍራት እና ኢትዮጵያ የምትልቅ ለመላቅ የምትችል ልኳ ከፍ ያለ በዚያ ልክም ከፍ እንድትላስቡ የሚተጋ ዜጎች ያሉባት ሀገር እንድትሆን እመኛለሁ። አዲስ አመት ሁላችን በደስታ ምንቀበለው ሁላችን በደስታ ስራችን ምንጀምርበት አመት እንደሚሆን ተስፋ አደርጋለሁ። መላው ኢትዮጵያ ህዝብ በመጪው ዘመን በሰላም በፍቅር በሐሴት በደስታ ከቤተሰቦቹ ጋር ከልጆቹ ጋር እንዲያሳልፍ ተንኮል ጥፋት ግድያ መረበሽን የሚያስቡ ሰዎችም ቀልብ እንዲገዙና ወደ ቀልባቸው እንዲመለሱ ቀልብ የማይገዙትን ደግሞ የሰላም አስከባሪ ኃይል የጸጥታ አስከባሪ ኃይል ጠንከር ባለ መንገድ የሀገሩን ሰላም በማስከበር ስራ እንዲሰራ መጪው አመት በኢንሲደንት የምንናወጥበት ሳይሆን ኢንሲደንትን ማኔጅመንት እናደርግበት አዳዲስ ድል የምናስመዘግብበት እንዲሆን ከፍተኛ ምኞትና ህልም አለኝ። ይህ እንዲሳካ ጸሎቴ ነው ምኞቴ ነው። እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ነው የምናመሰግነው ክቡር ጠቅላይ ሚኒስትር። በከሞላ ጎደል አብዛኞች ሊነሱ የሚችሉ በማህበረሰብ ያሉ ጥያቄዎች እንድዳሰስ እናምናለኝ። ቆንጆ ቆይታ አድርገናል። በእርግጥ ረዘም ላለ ሰዓቶን ወስጃለኝ በዚህ ቃለ መጠይቅ። ለነበረን ቆይታ በጣም ነው የማመሰግነው። አዲሱ ዓመትም ለእርስዎም ለቤተሰቦም እንዲሁም በቅርቦ ላሉትም የስራ ባልደረቦት ጋር ለሁላችሁም መልካም አዲስ ዓመት የተሻለ አዲስ ዓመት እንዲሆን እንመኛለን። ኢትዮጵያ ብሮድካስቲንግ ኮርፖሬሽን ተመልካቾቻችን 2013 ምክንያት በማድረግ ከጠቅላይ ሚኒስትር አብይ አህመድ ጋር ያደረግነው ልዩ ቃለ ምልልስ ይህን ይመስል ነበር። አብራችሁ ስለነበራችሁ በጣም እናመሰግናለን። ለእናንተም አዲሱ ዓመት የሰላም የብልጽግና እንዲሆንላችሁ እንመኛለን። መልካም ጊዜ ይሁንላችሁ።